فكر اسك مكابر دراسي حديث علمايلم تراكي وغايو نغاف فكر اسك مكابر የሚባሉ ብዙ ዘመን በብቸኛነት የሚኖሩ ሰው ነበሩ። ቦጋለ መብራቱ ከደሃ ቤተሰብ የተወለዱ በዚያውም ላይ ድሆች ወላጆቻቸው ገና በሕፃንነታቸው ሞተውባቸው ድህነት ሲያንገላታቸው ያደጉ ነበሩ። ትንሽ ከፍ እንዳሉ መጀመሪያ የፍየልና የጥጃ እረኛነት እየተቀጠሩ በኋላም እጃቸው እርፍ ለመጨበጥ ያህል መበርታት ሲጀምር ግብርና እየተቀጠሩ ይኖሩ ነበር። በዚህ ሁኔታ እኩል እድሜያቸውን ካሳለፉና የምሽት ማግባት ፍላጎታቸው እየተቀነሰ ከሄደ በኋላ በጎልማሳነታቸው ጉልበታም ወዲያውም ጤናማ በመሆናቸው ረዳት ሳይፈልጉ ራሳቸውን ረድተው ለመኖር ቢችሉም ምሽት ካላገቡ እድሜያቸው እየገፋ አቅማቸው እየተቀነሰ ሲሄዱ ረዳት የሚያጡ መሆናቸውን ወራጆቻቸው አጥብቀው ስለመከሯቸው ከዚያው ከማንኩሳው ውድነሽ በጣሙ የሚባሉትን ሴት አገቡ። ወይዘሮ ውድነሽ ሶስት ባሎች በተራ አግብተው ሶስቱም ስለሞቱባቸው ባል ፈርቷቸው እሳቸው ምድላቸውን ፈርተው ባል እንዳይመጣላቸው ተስፋ ቆርጠው ቢመጣም እንዳያገቡ ወስነው ተቀምጠው ነበር። በኋላ ወቃለ መብራቱ የወይዘሮ ውድነሽን የንሳ አባት ቄስ ታምሩን አማላጅ ልከው በብዙ ደጅ ጥናት አገቧቸው። ሰሙ እንዴት ውድነሽ አሉ ቄስ ታምሩ አንድ ቀን። ከዛሬ በፊት ባሎቹን ሲያገቡ ላንዳቸውም አማላጅ ሆኜ እንዳልመጣው እሷ ያውቃሉ። አሁን ግን በግድ የሚያስፈልግ ስለመሰለኝ ነው አማላጅ ሆኜ የመጣሁ። ወጭ የሚወራውን እርሶ ጆሮ አይሰማውም። ሴት ብቻዋን ከተቀመጠች ትደፈራለች። ባትደፈርም አልተደፈረችም አትባልም። እንኳን ከወንድ ከዘመድ ርቄ ባዘን ተጨንቄ እንጀራ በንባይ እያራስኩ እየበላሁ መቀመጥ ያንሶኝ የአገሬ ሰው ለክፉ ዕድሌ ተባባሪ ሆኖ አላስቀምጠኝ ሲል ጊዜ ምን ላደርግ? እግዚአብሔር ይኸው እንጂ አሉ እመት ውድነሽ ራሳቸውን እግዚአብሔር ወዳለበት ወደ ላይ ቀና አድርገው። ልቦ የተጫረውን ከባድ አዘን በትዕግስትና በንጽህና ተሸክመው መኖሮን ከእርሶ እናት እግዚአብሔር በቀር ማን ያውቁሎታል? ሰው ለብሰውና መልኩ አምሮ ሲወጡ ሲያይ ደስ ብሎ የሥጋ ፈቃድ ወደ ፈጽመው የሚኖሩ ይመስለዋል። ሰው እግዚአብሔር አይደለምና የውጭውን እንጂ ውስጡን አያይም። እኔና እግዚአብሔር የምናውቀው እርሶ የማያውቁት አለ አባቴ? እኔማ እኔስ እዚህ በባዶ ቤት የገዛ ጉልበቱን እያቀፉ እየተኙ በንጽህና እንደሚኖሩ አውቃለሁ። ነገር ግን የኔ ብቻ ማወቅ ምን ያደርጋል? ለዚህ ሁሉ መድኃኒቱ የሐሜተኛውን አፍ የሚዘጋ የተሰበረ ልቦን የሚጠግን ይህን ሁሉ የሚያደርግ አሁን እንደነገርኩ ያው ትዳር መያዙ ነው። አዩም ትድነሽ የባልን ሐዘን ማሸነፍ የሚቻል ባል በማግባት ነው።
ግደልወትم ምን ይለሶ የሚጠቅመው እንጂ የሚጎዳው ምክር አልመከወትም ድመት ውድነሽ አይኖቻቸውን ካባ ታምሩ ላይ አንስተው ወደ በሩ ትኩር ሲያደርጉ እንባቸው በቅጽበት አይናቸውን ሞልቶ ወዲያው ይፈስ ጀመረ አረባዛኝቱ ምነው እመት ውድነሽ ልጅ አይባሉ ትልቅ ሴት ነው ታዲያ ሰው ችግር ሲገጥመው ከዘመድ ከወዳጁ ተመካክሮ የሚበጀውን ያደርጋል እንጂ እንደ ትንሽ ልጅ ችግሩን እያሰበ ሲያለቅስ ይኖራል እንደዚህ ከሆነማ እንኳን ለምክር ለሰላምታ መደጆ መድረሱን ተዋዋል አሉ አባት አምሩ ይቅር ይበልኝ አባት ይቅር ይበልኝ ሆድ ብሶኝ ነው በጎደሎ ሌሊት የተፈጠርኩ እድለ ክፉ በመሆኔ ነው እንጂ እሱን እንዲርቁኝ እሱን እንዳይነክሩኝ አይደለም ማለቅሱ እንኳን ለስጋዬ ለነፍሴስ ባላደራው እሱ አይደለም አባት የሌላ ማን አለኝ አሉ እንባቸውን በእጅጋቸው እየጠረጉ የኃላፊነቴ ከብዶኝማ ነው በየቀኑ እየመጣ የምጨቀጭቆ ወዲያውም እድሎን ማማር አይገባም ሰው ገና ሲወለድ እድሜው ከእግዚአብሔር ተሰፍሮ የሚሰጠው ስለሆነ እነዚያ ሰዎች እሱን ቢያገቡም ባያገቡም ከእግዚአብሔር የተወሰነላቸው እድሜ ሲያልቅ መሞታቸው አይቀርም ነበር ስለዚህ የሰው አፍ እየሰሙ እግዚአብሔርንም እድሎንም ማማረር አይገባትም እሱ እውነት ነው ብቻ የሰው መላስ ከሳት የበለጠ ያቃጥላል መቀደም እዚያ ሰንበቴው ከብላታ በየነ ባለቤት ጋር በአንዳንድ ትንሽ ነገር ተከራክረን የምትረታ ስትሆን ጊዜ ቶሎ ብላ እኔን ስትነካኝ የሚያሳምመኝና የሚያሳፍረኝ ቁስል ፈልጋ አንቺ ባሎችሽን የፈጀሽ የባል በሽታ ብላ በተሰበሰበው ህዝብ ፊት ሰደበች አሉና እሜት ውድነሽ ያን ዕለት ሰው ሁሉ እሳቸውን እያየ ሳቁና ሽሞጠጦ ታያቸውና እንደገና እንባቸው ባይናቸው ቸርፈፍ አለ። እንግዲህ ገዝቶታለሁ፣ አዛኝቱን ገዝቶታለሁ። እንዲህ ያለውን ነገር እግዚአብሔር አይወደውም አሉ አባት አምሩ። የእመት ውድነሽ አይን እንደገና እንባ ሲሞላ ስላዩ እንደ መቆጣት ብለው ጭራቸውን ከቀኝ ወደ ግራ ሽው አደረጉና የአይን ጅማቴን መከፋት አላልቶትም ባላቆም ብሎ ነው እንጂ ለማልቀስ ፈልጌ አይምሰሉ ባኮ ይቅር ይበሉኝ አባት አሉ እመት ውድነሽ እንደገና አይናቸውን እየጠረጉ። ለዚህ ሁሉ መድኃኒቱ የስነግሮ የሰነበትሁት ነው። እኔን ሰው ያዙ፣ እዚህ የተሻለ ምክር አልመክሮትም። ይሞት እንደሆነስ እኔስ መቼም ሳፍር ስሰቃይ ኖረኝ እንዳልፍ ፈርዶብኛል። በሱ ላይ ለምን የሞት ፍርድ አስፈርድበት? ወይ የማንኩ ሰው አባት እንዴት አድርጌ ልንገሮ? ሰው እግዚአብሔር የወሰነለት እድሜ ካላለቀ አይሞትም። መጽሐፉ የሚለው ይህ ነው ብዬ አልነገርኩትም። መጽሐፉ ባል የሚሞትባት ሴት እስከ ስንት ጊዜ እንድታገባ ይፈቅዳል? ይህን ጊዜ አባት አምሩ ሰምተውት የማያውቁት ጥያቄ ስለመጣባቸው ሀሳባቸው እንደ መሸበር ግንባራቸው ትንሽ እንደ መውዛት አለና ወዲያው ጭራቸውን ዘግዝቀው አገጫቸውን በጭራው ቀንድ ደገፍ አድርገው አይኖቻቸውን ወደ ጣራው ትኩር አደረጉ። መልሱ ጣራው ላይ እንደ ተጻፈ ሁሉ እንዲህ አንጋጠው ትንሽ ከቆዩ በኋላ ቀስ አድርገው የጭራውን ቀንድ ካገጫቸው ስራ አስወገዱና አይኖቻቸውን ወደ እመት ውድነሽ መለስ አድርገው መጽሐፉ አይወስንም፣ እንግዲህ ካልወሰነ ከአራተኛ በላይ እንኳ አስረኛ እንኳ ለማግባት ትችላለች ማለት ነው አሉ አባት አምሩ ጫፋቸው እየፈራ። አስረኛ አሉ አሉ እመት ውድነሽ አይናቸውን
بتر كاخد وادتهم اي عسر سلكو على موصلون لما سردات يتناقر كتيا النقاقر زي لوهي مصافو وتصعف بكي زي ما بيهون ويم كالزي عوليه زي اي باروش موتوبات عسرين يا عقباش نور عيد اللم وده في تم انديها اللن دم اي درس يتعوكنو بچا انديها اللن اقربي درس مصافو اي كالك لم لمالتنو نقر قنيه للي لاسوه من نقر عيد اللم عيد راون دو بس ونا بني محكلي ميكرنو قالوا عباد عمرو في تاجون كوستر عدرقو لو يزرو الدنش تناقروا تونت مونون راساتشوم لقطن ياسلا لنبرو ساكتو منو عبادي بنانا بسو محكلي من نقروا اللو قربان مونو كرر اي انديو ماستنقق اي كفان بيانو سوسيون قد يلب انديو استي عندنا قر لتايقوا عبادي مجم كتنقق قرنو اللو اي بلتم መጀመሪያ ይሄን ነገር ሲያነሱልኝ ጀምሮ እስከ ዛሬ ሐሳቤን የሚከነክነውና ልረዳው ያልቻለው አሉና እነቱ ድርሽ ትንሽ እንደማፈር ብለው አፋቸው ሲፈራዩና አባታምሩ ሐሳቡን የከረከረው ምንድነው አሉ። አያቡ ጋለ የደረሰብኝንና ሰው የሚለውን ሁሉ እዚህ ተቀምጦ ያወቀ ላግባ ብሎ መጠየቁ ማዘይን ስለተረዳ ደስ ላሰኛት ልስለቅባት ብሎ ነው ወይስ ምንድነው? አይደለም ደስ አሰኝቻት ደስ ታሰኘኛለች ብለው ነው እንጂ ልስለቅባት ብሎ አይደለም አሉ አባታም እንዴ እሱ ባሮቾ በመሞታቸው ምክንያት እሳቸው በሌላ ልዩ ልዩ ምክንያት ብቻኛነት የሚያስከትለውን መከፋት ደና አድርጋቸው ያወቃቸው ስለሆነናቸው ወለታቸው ትገናኙ ተስማምታችሁ እንደምትኖሩ በማመን ነው። አያቦጋለ ቆዳቸው ሞኝ ሊመስል ይዋዛ ሳይም ሰሎ ውስጥ ተመሰሪ ናቸው አሉ አባት አምሩ። እመት ወድነሽ አንገታቸውን ደፍተው ዝም ብለው ካሳባቸው ጋር መጫወት ለጀመሩ ይበሉ እኮ እሺ ይበሉኝና አሳርግ ይልህ አሉ አባታምሩ። ከዚያም ሜቱ ድነሽ ሳምባቸው ሲሞላ አየር ስበው በረጅሙ ተነፈሱና እሺ እስቲ አባቴ እሱ የመከሩኝን አልቀበልም ብዬ ወዴት ትደርሳለህ እሺ እግዚአብሔር እሺ ይበሉ ጋብቻውን መደስታ ጋብቻ አድርገው አይዞ ያለፈውን ሁሉ ይርሱት እምነቱን በእግዚአብሔር ያድርጉ ግዴለውም ወደፊት ምንም አይደርስበትም አይደለም ጸልያለሁ መጸሎቱ አይርሱኝ አባቴ አሉ እመት ወድነሽ በተሰበረ ድምጽ ከምባ ጋር እየተናነቁ። ከዚያ ቄስ ታምሩ የወይዘሮ ወድነሽንም ባንዳዩ ወዲያ ለማባረር እንደፈለጉ ጭራቸውን ግራና ቀኝ ሽው አድርገው ተውሎ በድቃሉና አንድ ጊዜ መሬት አንድ ጊዜ ጣራ ያዩ አሳርገው እጃቸውን ለመቱ ድንሽ አሳልመው ወጡ። ለመቱ ድንሽም እንባቸውን በቀሚሳቸው እጅጌ ያደረጉ እስከበሩ የንሳ አባታቸውን ተከትለው ሸኝተዋቸው ተመለሱ። ለመቱ ድንሽ ቀስተምሩን ተሰናብተው ተመልሰው ቤታቸው ቁጭ ሲሉ ከብዙ ጊዜ የብቸኛነት ኑሮ በኋላ ባሌ ማግባቱ ሐሳብ የፈጠረው ልዩ ልዩ ስሜት ባንድ ላይ ተደበላልቆ በራሳቸው ውስጥ እንጫጫባቸው ጀመር። ይብላታ በየነ ባለቤትና እንደሳቸው በመቱ ድነሽ የሚቀኑት ሴቶች ሁሉ የሚሉት የገላው ፀሐይ ምሽትና ሌሎች የመቱ ድነሽ ወዳጆች የሚሰማቸው ደስታ ወጋለ መብራቱ የመቱ ድነሽን ያገቡ ሁሉ ሲሞቱ ያዩና የሞት መዳኒት እንደሌላቸው ያወቁ ላግባ ማለታቸው ፍቅራቸው የመቱ ድነሽን ከሌሎች ሴቶች ሁሉ አብልጦ ሞትን አስንቆ ስላሳያቸው መሆኑ
يبقال مبرات ملك مامارنا دين نتاچو يموتو تبالو تشاچو ملكنا عبد يساچو يراساچو ملك يقولوا بان دلائي تدبر عالكو يتاياچو جمر وعلا يراساچو ملك مامار كلهم أشنفنا بين اللي ناچو فيت قولتو تاياچو وليو عبات عمرو أنا لبسو ملكو عمرو ستايو دسيالونا يسقى فقادون فتسمو يمينرو يمسلالو قالوا تزالاتشو يسقى فقادون فتسمو يمينرو كيسن تبلوسن ناقرقنا زاري سمو قالوا ما تردنش بيتشاتشو تنشفر تم بلو ملكاتشو لما يتمستوات باللقاس الناسو لما تردنش مولاتشو انكوشكوش لا يوردو يزو تكمتونا يمج الرشاب على الجون بلا تابزونهن سياغوو يغزواتن كب مستوات عوتتو وقا درقو سيكفتو عنديت عند مستواتو كب بيالج فيت كمستواتو است بكالج دكور بلو سياغوات السوام دكور بلا يجاجو አንገታቸውን ወደ ግራ ዘንበል አድርገው ወደ መስተዋቱ ቀብ ሲሉ እሷም አንገቷን ዘንበል አድርጋ ወደ እሳቸው ቀብ አለች። እመቱ ድንሽ ያችን የምታምር ክብ ፊት እየተመለከቱ አንዲት ፍሬ ልጅ አሉ። አንዲት ፍሬ ልጅ ሞት የምታስነቂ የምታምሪ አንዲት ፍሬ ልጅ አሉ። መስተዋቱ ውስጥ ያለችውን ፊት عندما يسمو اللو كان فرات جون ودفيت موت موت عدر قو السوى من دهو عدر رقج كذيام يساقو ودو على راك سيلو السوى من يساقا جودو على راك قالج يوودو اهو لما عدر قون اللو سوي مياي بيون ميني لي نبر عبدالي تتاسر بال نبر يبي جامنو راندتك مو يسارو تنسار طويل سارو مسنو لمتاهد ماس جالو نو ለካሰውን እንደሚያሰኘው እንደሚያደርገውን ማድረግ አይደለም እንደሚያደርገውን ቻደርጉ መታየቱ ነው አሉ። መጥድነሽ ፊታቸው ትንሽ እንደማዘን ብሎ እመስተዋት ውስጥ ያለችው ክብ ፊትም ፈጥቶ ሲያዝማይታ እንደማዘን አለች። ግንባራቸውን ቆጥ አይናቸውን ትኩር አድርገው በተመለከቷት መጠን አዝና ግንባሯ ከቅንድቦቿ ማከል ታጥፎ ከዚያ በላይ ከፍ ብሎ ስድብ በጉል ተጽፎ አዩ። አነበቡት። አንቺ ባሎችሽን የፈጀሽ የማል መስላ ይላል ስድቡ። ለማንኩ ሰውባት ለማንኩ ሰውባት ምን ምን አልኩህና ስድብ ለማረ ሁሉ መሰደብ ያደረክኝ ባክን ባክን መቃሽ በለኝ አሉና መጥድነሽ መስተዋቱን ጥለው አይናቸውን በሁለት እጃቸው ሸፍነው ያለቅሱ ጀመር። አቶ ወጋለ መብራቱ ወይዘሮ ውድነሽ በጣሙን ባገቡ በሁለተኛው ዓመት መጨረሻ ወንድ ልጅ ተወለደላቸው። ብቻ ሁለቱ የሁለት ዓለም ሰዎች ስለነበሩ ይልቁንም ገና የጋብቻ ኑሯቸው እንደጀመሩ በማከላቸው ግጭቱም ኩርፊያውም ይበዛ ነበር። ነገር ግን እግዚአብሔር እድሜ ከሰጠ ለልማድ በቂ ጊዜ ከተሰጠው እንኳን ሰውን ጅብና አያን ንብርና ፍየልን አብረው እንዲኖሩ ለማድረግ ስለሚቻል ጊዜ ባለፈ መጠን ባልና ምሽት እስበሳቸው እየተዋወቁ እየተለማመዱ እየተዋደዱ የመተሳሰብ መስታሪያቸው እየተጠበቀ ሄደ። ወይዘሮ ድነሽ ከባለ ጸጎች ወገን ተወልደው በደና ያደጉ ከዚያም ባል ለማግባት ሲደርሱ ሶስት ባለ ጸጎች ባሎች በተራ አግብተው በጌትነት ይኖሩ። ሶስት ባሎቻቸውን በተራ ከቀበሩ በኋላ ያገሩ ሶስት ድብና ሽሙጥ ከሳቸው አልፎ ተርፎ ዘመዶቻቸውን ሲነካና ሲያሳፍር በማየታቸው ከዘመድ ከወዳጅ ርቀው ነፍሳቸውን ይመርና አባታቸው ያወርሷቸው አስኪያል ከደረሰ አንዲት ሙያተኛ እየረዳቻቸው ለብቻቸው በመቤት ወግ የሚኖሩ ነበሩ። መቼም ብቻቸውን በነበሩበት ጊዜ ለቤታቸውና ለዚያች ለአንዲት ሙያተኛ
نكستيتوا بيقبان يري اللباتشو قراج فراجوا الساتشو بچانا برو كذابة في تنبيون ليج سالو ولازو تشاتشو وحالان بالو تشاتشو يبلايا الزاجوش تاكوشوش عشان نافيوش بيونو الساتشو بفنتاتشو يميازوت كفن نازك عرقو قلامتو يميكوتو يمياشن نفوت كفتا تشاتشو باليولي يوزم يميترو بزونا براتشو ولتاتش إيايو يميازوت كالا كالا يميازو ينور من يميكلاي كالدم كفن نازك عرقو عيتو يميكوتو تنا يميمتوت بتاتش كالا كلا يمي قد أن يمي متعبي نور عامم يمي أشنفوت بتاج كلا كلا يمي أشنف بنور كدي يلا أبو قال مبراتو بيتبين يمي أزنجي يمي أزود يمي قد أنجي يمي قدود يمي أشنف إنجي يمي أشنفوت على مرورو أستدمو يويزرو الدنش نعمل أكفاو قلتو بو قال سيفرو سيشرو عندنا غير اندي درج ياساسو اندونا وين متو دنش عندنا غير سيفلغو باليو تنيش انكوا يمقاو ملكت ياسايو اندونا متو دنش يبساچونا ودياو اندايتو عطاوچو ሁሉ ሆድ ብሷቸው ማልቀስ ጀምራሉ ያልተለመደ እንግዳ ችግር ቆዳ ያሳሳል ሆደ ባሻ ያደርጋል ደግነቱ متو دنش ያኛ አክል ከተቆጡና ካለቀሱ በኋላ تنش قويتو كلنا مرساتات جونو عطو بقالة كدوهج وغن تولدو بدهنت يعددو كيسان النتس ككل دمية شكريال تلاييات جو كشكرگار سيطاقلو سيطلوت سيطلات جو عبرو ينورو قودات جو تنكرو سنبيون كوت عايم مايزل كونا برو انكوان تنش تلق بيون يميقر ما جون شكرولو بس اتتانا بتقست يميقبلونا لما شنن في ميموكرونجي طولو خود ميبساچو ناكساي ميقرطو حال نبرو چگر سلمدوت ترونو چگر سلمدوت قادنيا سيادرغوت كسو غارا يتاگلو يودگو يتنسو سينورو ترونو كچگر غار سيتاگل ينور قوداو يوفرال جماتو يتنكرال طونچاو يدندنال يتتالبتن ولدو شكم مشكم يچلال يگتمون لا يشنفا سلازي ادمي راس اتاگياچو ادمي راس تماريهاتشو ادمي راس جگر بوكالا مبراتون قداتشون عوفرو جماتاتشون عرنكرو تغل اياس تماريه يسد بننا يكوتا ينكتن ناقل متشاوشم فرنداي قباتشو عدرقو هلون اندعملون ديشلو عدرقوم لانيس عدشو لكرس عدشو ادمي راس جگر عطو بوكالا هلونم شاين ابرو يهي عطو بوكالا مچال تغستاتشونا مشنفن اندى وردت على مقتراتشو كمت ودنا شكر باين نتغارا يتقوى طبتن النامرر ولو يالك سبتن طولو يميرسو كمانو عاتشو غارا عند لاي هونو قزي بال لفمتن بالي نامشت اندى تشاشارو باري لباري اندى تواوكو لفرين دي باكو ما نالو ما نالات ايه تبابلو اندى تساسو عاد الرقاتشو نگر جن بوالان بيون عالفو عالفو عندن كريسي قاتشو عطو بقال النامة الدنش يتقابو باتن كان مرقمات شونا دنش تكون عرفو مقايتا شوالقر ميتشا اندي هاللو قجتنا كورفيا يبالنا مش تفكر دنش اندمد النسيل لما موردنا لما سالم ياسفلق بمي واددو بالنا مش توجو اللي ميدرس قجتنا بر عندقان امة الدنش بالا شو كسرا قبتو يمي بلا نقرال لندونا اني ساتوات شو بدا يبوات شو ليجو سلتهم باتشو يميتابك اللاتشو عدتو باقيزي مكبلي السنادو على مچالاتشون كتنا قروالا نقرون ساسفل لقار رازمونا ما مارر جمرو كزيام هاي كيش تامرو جزاهر يلو بدلوك جزاهر بس يتلجو يكفلو سالموت قهال نبي عقبوت قالونا مرر بلو على القصو عطو بقالة لقزيو لباتشو ودقو تعتروتو يماتو كتن السبو على نقنا بحد دارونا عندك عالسعين ناقرو شمالاتشو نزووتاو كبيتاتشو جربا اقو بتاولاي قوشعلو كان نبي عقبون عالو عطو بقالة مشتاتشو عالو تندقمو
عيناتشو نفتاتشو بتزرقاو بعدو لاي تكر عدرقونا من حالوهاد استي من حالوهاد من اندي عالا كاكوسو يمرر نقر تناقرتشي حالو رافاتشون يوزو وزو عيناتشون ببعدو لاي ندتكالو ساو كتوهاد اسكما دابا سراتة امدولو لذيتوزي قبا انقوان مشتون ليراس بيون ربوني علنا لكن صيما على تهني حكري بسجد كفوين نقرا بياسلكس قالوا عيناتهم ببعدو لاي نفتتو كزيا في تاتشو كتزرقا بعدو فرد اندمي تايقولو عيناتهم نفتتو تنش زم بلوك كويو على لمن مش تاكبو قالوا اتوقع قال راساتهم تنش ولك عين زنبال ادركو لمن مش تاكبو لمن بيتسرو لمن ليش ولدكو كدروش كريمن كاللالي كدرون ري من تشالي من المال تشالي من المال كاللالي بحسبين انجي بحسبين درون مش تلاسب لليج لورج وحلاسب لهل جيتو تيسا تونين بالجاتا تتشي لبيت سبي من بلامن هلبس سحلل بس هلامن نور نبر ينبرين ياساب مرانو ككمبرو رفو كمفرو مارشاو كوغلو مسماماتون بروج عندما يقول بوده دهنا سار مسمارات هاتشون ملكت بجانب هيا من إمي عملك نورو نور نور ريالو بسلام نورو قالوا لنا بوكا لما براتو راس هاتشون بزقتا وزاوزو هلت جوتش هاتشون هم مساقلو قلبت هاتشو لأدرقو دنبار هاتشون كنت هاتشو لأدرفتو هينو هاتشون لبس هاتشو بس بار تلقو من نشاو مدرشاو ما يتاوك يا صبر يهو تاريكاتشو ياللفوت ياللوبت يمي متاو عند لايتا تراكمو عند لايتا دباركو يفتروا تلكنا يا صب ما بلي اوكو وارا تلكاتشو يوانيو جمر بك تلك فقم كنا فرو موت اتفلقو نجركنا هالشالو سلزي واناتشو نكتلو بزي ما اكل عند دمس عند تنش دمس عند بلاليت كروك ندمي سموت لسلاسة ديولين لبي منك دمس أبا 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 علي وليو باروز أتال عطو بقالن بكتلك فكما كناسي عدرقاتشو يانقلاباتشو ينبرو مقابل يا ملاكاوي دمس عندك الساسو قوم اندالو ولو عندك زي قد على أبا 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 نابا أبا علي تقمنا دمسو زنبال يعني كتا عايزو زنبال أبا با هوني مدعال أبا بيا هوني مدعال لناش علي عند ليلة دمس عند يسيت دمس يفتنياو يرجاتشو يوهالنياو يمشتاتشو دمسوش نبرو هذا بوجارة راسا جون كعند أشولايك أسادر كوان السنة عندك زي ودكين عندك زي ودكرا بكستا زور زور ريالو زور يا جبان تملكتو إني أدم صوتي يمتوبت من دمي فلقوله بزور يا جبان ولينا من المال برم كميت أشوبكر سلزج إني أدم صوتي كيتم لي متواجهون كستي أبيت بكر بوجارة مبرادو عنو تاجون تكرر أدر كو يملكتو جمر أهون وده بعده عيد اللهم وده بيتاجو تسبات عمت بيتو وده سرود بيتاجو كزيا عينو تاجون لبس تسيادر قول كرك الدعون زلقو مش تاجون لجاجون وني تاجون مولو عيو بيتاجو مش تاجون لجاجون وني تاجون قولو عينو تاجون لبس تسيادر قول ولا لبلو تحيواجو بسو كزي عكالاوي عينو تسيد زبقو يما يتايو يتايال لسو ولست عينت عينو تشالوت عندو عينت عكالاوي ولست عينيو عينه اللي ناناتشو ولستو باندلاي عايو بيهوم دنادرقو عايو عكالاوي عينو تش ما هيت ما يجنوتن لما هيت عينه اللي نان مكفتي اسفلقال مقال مبراتو انيان كهرم عالم ودون عالم يملس واتشون دمس واتش لما فلق
አካላዊ አይኖቻቸውን ፍጥጥ አድርገው ተመለከቱ። ማየት የሚቻለውንም አዩ። አካላዊ አይኖች ማየት የማይችሉትን ለማየት ግን እነሱን ዘግተው አይነ ህሊናቸውን ከፈቱ። ወዲያው ምሽታቸውን ልጃቸውን ድምፆችንም አዩ። ቤታቸው ምሽታቸው ልጃቸው ጸጥታቸውንና ሰላማቸውን የለወጡባቸው። የሰላም ዋጋ የጸጥታ ዋጋ አልተጎዳሁም አሉ አቶ ቦጋለ። የማየው አይኖቻቸውን ወደፊታቸው ፍጥጥ አድርገው በሀሳባቸው ትንሽ ሲያሰላስሉ ቆይተው አልተጎዳሁም ጥሩ ዋጋ ነው ተሳስቻለሁ አልተጎዳሁም ራብ ክፉ እንዲህ ሊያልፍ ሽማግሌነቴን አስረስቶ እንደ ልጅ አግብቶኝ ነው እንጂ አልተጎዳሁም። ለምን ሆድን ፈጠርክ ጌታዬ አሉ አቶ ቦጋለ። ቤት ማረግ ልጅ ፍቅር የሰጧቸውን ምሽታቸውን ስለራባቸው ማስቀየማቸው በጣም አስደስቷቸዋል። ወዲያው ባለፈው እሁድ አለቃ በላይ የሚባሉት ሊቅ ስለ ጾም ራስን ስለመግዛትና ስለ ጋብቻ በረዥሙ ከሰበኩት አንዳንዱ ትዝ አላቸው። ሰው ከእንስሳ የሚለይበት በሁለት እግሩ ቆሞ በመሄዱ አይደለም፣ ዶሮም በሁለት እግር ነው የሚሄድ። እንግዲያ ቋንቋ ስላለው ነው? አይደለም። እንስሳትም እርስ በርሳቸው የሚገባቡበት ቋንቋ አላቸው። ሰው ከእንስሳ የሚለይበት አይነተኛ መለያው ራስን መግዛት የሚችል መሆኑ ነው። ሰው ከእንስሳ የሚለይበት ራብን፣ ስስትን፣ ሴሰኝነትንና እነሱን የመሳሰሉትን ከእንስሳ ጋር የሚጋራቸውን ባህሪዎች ለመግታት በመቻሉ ነው። በራብ ተገፍቶ የተመኘውን ሁሉ ልብላ ካለ፣ በስስት ተገፍቶ ያየውን ሁሉ የኔ ይሁን ካለ፣ በሴሰኝነት ተገፍቶ ከሚመኛት ጋር ግብረ ዝሙት የሚፈጽም ከሆነ ሰው መሆኑ ቀርቶ በሁለት እግሩ የሚሄድ እንስሳ ይሆናል። ሰው ከስጋና ከመንፈስ አንድ ላይ ተዋህዶ እንደመፈጠሩ መጠን ዓለማዊና መንፈሳዊ ስሜቶች ያለማቋረጥ የሚፈራረቁበት፣ የሚታገሉበት፣ የሚዋጉበት የጦር ሜዳ ነው። በእንዲህ ያለው ጦርነት መንፈስ ሌላ አድራጊ የሆነ እንደሆነ ስጋንና የስጋን ፈቃዶች ሁሉ ይገታል፣ ይገዛል ማለት ነው። የሰው መንፈስ በርትቶ ስጋውን ካሸነፈና የስጋውን ፈቃዶች መግታት ከቻለም ሰው ከስጋዊ እድፍና ጉስቁልና ነጥቶ ጠርቶ ወደ ሰማያዊ አምላኩ መቅረብና በጸሎት መነጋገር የጻድቃን ማህበርተኛ መሆን ይችላል ማለት ነው። ጾም የተሰራ መንፈስን ለማበርታት ስጋን ለማድከም ሰውን ወደ እንስሳት የሚለውጡትን ስጋዊ ምኞቶችና ፈቃዶች ለመግታት ወይም ባጭር ቃል ሰው ራሱን መግዛት የሚችል ነው። ከመብልና ከመጠጥ መጾም ስጋን አድክሞ ክፉ ነገር ከማሰብና ከመፈጸም ወደ መጾም ያደርሳል። ክፉ ነገር ከማሰብና ከመፈጸም ከተጾመም የጻድቃን ማህበርተኛ የመላእክት ጓደኛ ወደ መሆን ይደርሳል። ዝሙት ማለት እሳ ካላገቧት ሴት ጋር ግብረ ዝማዊ መስራት ብቻ ነው? አይደለም። ሲያገቡ ሲፈቱ መኖርም ከዝሙት ይቆጠራል። በተቀደሰው በተባረከው ጋብቻ ስም ሴት እየለዋወጡ ሲያገቡና ሲፈቱ መኖር ከዝሙት የተለየ አይደለም። እግዚአብሔር ሰውን ወንድና ሴት አድርጎ ፈጥሮ ሥርዓተ ጋብቻን ሰርቶ መሬትን ሙሏት ብሎ ሲያዝ ከእንግዲህ ወዲያ በየቀኑ ሰው ስፈጥር ሕግና ሥርዓት ስሠራ አልኖርምና የዓለምን መጨረሻ እስካመጣ ድረስ የቀደሙት ፋንታቸውን ኖሮ ሲያልፉ የሴትን ግብር የምትፈጽም ሴት ወንድን ግብር የምፈጽም ወንድ በቦታቸው እየተኩ እንዲያልፉ አዲስ ተተኪዎችም በዚሁ አንድ ጊዜ በተሰራው ሕግና ሥርዓት ኖሮ ሲያልፉ በበኩላቸው እንዲሁ እንዲያደርጉና ይህ ሕግና ሥርዓት የማይለወጥ ዘላለማዊ ሆኖ እንዲኖር አዝዣለሁ ማለቱ ነው። ስለዚህ ራስን ገጥቶ የሥጋ ፍላጎቶቹን ገጥቶ ጋብቻን አክብሮ በኋላም የእግዚአብሔርን ሕግና ሥርዓት ለኋለኛው ትውልድ የሚያስተላልፍ ዘር በቦታው ተክቶ ማለት የእግዚአብሔር ትእዛዝ ነው። አቶ ቦጋለ አይኖቻቸውን ገርበብ አድርገው ከድነው በጉብታዋ ላይ እንደተቀመጡ ይህን አለቃ በላይ ባለፈው እሁድ ቤተ ክርስቲያን የሰበኩትን ሲሰሙ ራሳቸውን አለቃ በላይን አንዳንድ ጊዜ
بگشت فراچو یک امو یه رزمو هنگاد دیگزیم گلوتاچو شبرک یاد رگو یاد رو کنداچون کنی نگره لای نتاچی یاونا چفو پیداچون فقط کستر یاد رگو سی نگرو باینا هلی ناچو سیو کویونا بلو برشمو تنفسو كذي كتناكرو تفلو عنو نكر سو راسون سيسن ينتون النا سستون مكتات كالجال كاكبت عشالم يالوتم يونت عشون راسون ما يجزاتو سو عيبان نلاو اللون جاو لن يفكر ما بركتانو سو انقوان اسكي داك مسكي موت بيس قم سو اندروني موت عالنجي يملعات قوات دنيالي هوني مجراي مسلين بچا سو بزوسي ناكر من الملك يوني تناكرا هلو فريدي وناي شلو لن ده حلم على تنه كانده كمره لي مكنيو فريدي بيوزا كانده قوت هاي بلده بيقر رو غلبانو ايه من ده ديو مالتنو قالو بوقانا مبراتو من ده من تراها غالونا قلجا مشتاكيو تناكرو تنه لكسواتشون ده غنامت لاباتشون ايناتشون ساركو ودي بيتو افتتو سيحسبو قويو أنا أحب أن أكون لك سونجي بيتون أيوم نبر هاو لتبس أجل تالك سيقبالا هاو إندي سيحسو قويتو السواء تبس أجل مان مان يبس أجل السواء تالك سمان يالك بس أفيو إلى مدج تالك واشكار تجنو سجار ينبرات ويزرو عايتو عطا السواء هوري على باسمان ينوري باسو كان بيطلعت كان بيكرا عبات نونجي بيجيتوش لي جمع بيت هالنا باتش بيربا اني ميسوانش قرائي تشزم مالا مالا في طلعت هنيا ولينين ليدنا مارين لبالات قالوا عطو بقالة باس ساباتشو مجم يمي ودو تسيبتل لبدلو مكنيات مانيات كاللانو قزيا بدك جبلو شمالاتشون وغالاتشو يقوتتو ودبيتاتشو قبو تو بگار سیگو نمتو تنش رای میری چادست تاچ میری چامد آرت داو یجات چون بگر آگو نچویزو رات فلو لمادرس کلای تاچ تاتلو نبا آیا بگار متا رات اسکیدرس کلوزت کرد مندت کوی کوادای جس کم تا رفابی لیوسی هم موجودی یه تکبت ابرسی از چگرینو وزیالای رگمان تمت تلنی عصبش لینیات تاوش میست لینگزی نوی تبرت آو براونم تکمتن نه کلو بلا آلو متو دنش فتگی گفت کلو کتاو کتانو گارا بزرگ سفیر هنو بساتو دار مدهو آتگو نبرا آتو بگاله دو مدهو سید کمدو مشتاج جو لیجون حباتو آتگو آس کمدو ودن آجت گبو یعن نمره ربلا یلگ کسا چونو رستو آلیج یک ربلا آلیج ای من نوینین لبن دستو آباد رگو آن خواتو بگاله باست آباد چو ویدیو امتو دنش کما جید بسات چو انچ اد بلای زومت ما ببالات چو فید اندگیزه فوت بلو منکا بایتم تنی کورتا آنو تنشن ده مساق بلو امتو دنش تنشن ده مساق فیلو یومی هست جنگت لیو لیو یه دست دست نبرات چو አቶ ቦጋለ ተቀብለው አንድ ጉንጫቱና ምሽታቸው ወደ መጣሪያቸው መሄድ ሲጀምሩ ወደ እመቱ ድንሽ ዞር ቢሉ ቢያቶ ቦጋለ ከንፈሮች ዘርዘር ያሉ ውብ ጥርሶቻቸውን ትተው ግራ ቀኝ ትንሽ እንደመሸሽ ብለው ፊታቸውና አይኖቻቸው ነውሩ እንደተገለጠበት ሰው ትንሽ የፍረት ቀለም ቀባ አድርጓቸው አዩ እመቱ ድንሽ የአይነት አጥራርና የአይነት አጥያት ምን ማለት መሆኑን ስለሚያውቁ ተመልሰው ወደ ባላቸው ይሄዱ ምን ነው አይ ይሳቸው ፊት
ለልባቸው የተሰማውን የፍቅርና የደስታ ስሜት እንደ ንጹህ መስተዋት አጥርቶ ያሳያል። የእሳቸው ማይኖች እንደ ኖረኛ አይን የሚያርፉበት ጠፍቷቸው ይንከራተቱ ነበር። እነቱ ድነሽ ሀብታቸው ሲጠፋ በድህነታቸውና በችግራቸው ጊዜ እንኳን በኋላም እድሜ ሲወስድባቸው ድረስ ውበታቸውና ደምግባታቸው አልተለዩቸውም። አቶ ቦጋለ የምሽታቸውን ቀኝ እጅ ይዘው ትንሽ ሳብ ሲያደርጓቸው እቅፋቸው ላይ ወደቁ። ወዲያው ከንፈሮቻቸው ተገናኙ። ምጣዱ ላይ እንጀራ አለ ያራል አሉ መቶ ድነሽ ራሳቸውን ባላቸው ደረት ላይ ዛት አድርገው እንደጣሉ ችግር አይናቸውን እያዩ ይረርና አባቶ አሉ ባልየው። እኛ ደረታቸው ላይ ወደቁት ወይደሮ የእሳቸው እንዳልሆኑና ይሄዱ እንደሆነም አይመለሱም ብለው እንደፈሩ ሁሉ ጭቅፋታቸውን ጠቅ እያደረጉ በኋላ መቶ ድነሽ ተነስተው ወደ ምጣዱ ሲሄዱ አባባ አባባ አለ በዛ ከንፈሩን እያጮኸ። እኔንም እንደማማሳመኝ ማለቱ ነው። ከዚያ አቶ ቦጋለ እየሳቁ ከተቀመጠበት አንስተው ታቅፈው እናቱን በሳሙበት አፋቸው ደጋግመው ሳሙት። አያ ቦጋለ የምትሰራው ስራ አሉ መቶ ድነሽ ሙግዱን ከምጣዱ ላይ ሲያነሱ እንጀራው ያረረ አያ ቦጋለ ብቻቸውን በሰሩት ስራ እንደሆነ ሁሉ አረረ አሉ ባልየው። አረረ ትላለህ ከሰል ሆነ እንጂ ታዩ ይራት ማጣቱ ወስስ ግዴለ ምጣዱ እንዳይበላሽ ነው እንጂ ለምን ይበላሻል? ምጣድ አንድ ጊዜ በላዩ እንጀራ ካረረ ከዚያ በኋላ ሁለት ሶስት እንጀራ ተበላሽቶ ነው ደና ማውጣት የሚቻል። ታዲያ ይሁና እንግዲያውስ ወደነው እመቱ ድነሽና አቶ ቦጋለ በጣም የሚዋደዱ ባልና ሚስት ነበሩ። ብቻ የተወለዱበት ያደጉበትና የኖሩበት ሁኔታ የተለያየ ስለነበረ ይልቁንም መጀመሪያ እንደተጋቡ በመሐከላቸው የነበረው ግጭትና ኩርፊያ ይበዛ ነበር። ደግነቱ ሁልጊዜ ኩርፊያውን ተከትሎ የሚመጣው አዲስ ፍቅር ስለነበረ ግጭቱና ኩርፊያው የቂም መታሰቢያ ሳይተው ያልፍ ነበረ። በሚዋደዱ ባልና ሚስት መካከል የሚነሳ ግጭት አዲስ ፍቅር ፈጥሮ ባልና ሚስቱን የበለጠ እንደሚያዋደድ፣ በማይዋደዱ ባልና ሚስት መካከል የሚነሳ ግጭት ግን በቂም ላይ ቂም ጨምሮ ወደ መለያየት እንደሚያደርስ የታወቀ ነው። በዛብህ ከተወለደ ጀምሮ 5 ዓመት እስኪሞላው ድረስ ሙሉ ጤና አልነበረውም። በተወለደ በ3 ወሩ መጨረሻ አንከሊስ የሚባለው የልጆች በሽታ አመመው። በ6ኛ ወሩ ቋቋስት የሚባለው የልጆች ይስራል በሽታ አመመው። በአመቱ መጨረሻ ላይ ኩፍኝ ወጣበትና ሞተ ከተባለ በኋላ ተረፈ። አቅሙ ገና በሽታን ለመቃወም ሳይበቃ ተወለዱ። እነዚህ በሽታዎች ስለተፈራረቁበት በጣም ደካማና ጤናውን ለማስተናገድ ትንሽ ነገር የሚበቃው አካሉም መንማና ሆነ። በዛብህም ተብሎ የተሰየመበት በሽታ ስለበዛበት ነው። በዛብህ በሽታ ያለ መጠን የተነከረበት ነበር። በታመመ ቁጥር ወላጆቹ ሞተ ብለው ተስፋ ተቆረጡ በኋላ ነበር የሚተርፍ። መጀመሪያ አንከሊስ ታሞስ አለ ትኩሳቱ እንደ ሰዓት እየረገጠ ትንፋሹ ባጭር ቁርጥ ቁርጥ እያለ ጥቃቅ ንግሮቹና እጆቹ እየተወራጩ አይኖቹ ከእናቱ ወደ አባቱ ከአባቱ ወደ ጣራው ወደ ጎጣው ወደ ማጀቱ ሲንከራተቱ ከሞት መሸሻ መሸሸጊያ የሚፈልጉ ይመስሉ ነበር። ምነው እናቴ ኪዳነ ምሕረት አሉ መቶ ድነሽ። የእናት አንጀታቸው ከህፃኑ ጋር አብሮ እየተሰቃየ ከህፃኑ ጋር አብሮ ከሞት እየታገለ ከህፃኑ ጋር አብሮ ጣር እያንገላታው ለምን ሰደሽኝ ለምን ትወስጂዋለሽ ምን አጠፋሁ ሳይሽለሽ ምትነሽ አሉ እንባቸውን እያጎረፉ። እባክሽ ምረጭኝ ላች እናት ሆላለሁ ያዳንሽው እንደሆነ እድሜው ሙሉ ለአንቺ አገልጋይ ይሆናል። በተክስኪያንሽን አጥሞ ሰዓታችን ቆሞ ያገለግልሻል። የአንቺ ባሪያ የአንቺ አገልጋይ እንዲሆን በተማሪ ቤት አሳድገዋል። ስዕለት ይሁንብኝ። አቶ ቦጋለ ግን ደስታቸውን የሰሩበት መሰረት ስለተናወጸባቸው ግር ብሏቸው ግራ ገብቷቸው የጋቢያቸውን ጫፍ ዘለግ አድርገው ይዘው እንደ ጭራ እያወዛወዙ
ዝምቦችን ከጻሩ ፊት ከመከልከል በቀር ምንም አይናገሩም ነበር። ህመቱ ድነሽ እንባቸውን በደረታቸው ያዘነቡ ኪዳነ ምሕረትን ሲማጠኑ አሳባቸው እንደመጠቅለል አደረጉና ሁነት ነው አሉ። ሰጥቶ መውሰድ አሳይቶ መንሳት ልክ አይደለም። ሁነቷን ብቻ ካለች ሁሉ የማልስማማበት የማልቀበለው አንድ ነገር ነው። ልጄን ደጋፊን ጉልበቴ ሲደክም አይኔ ሲጨልም የሚጦረኝን የሚረዳኝን በስለት ለታቦት መስጠት የማይሆን የማይታሰብ ነገር ነው። ይዳም ብቻ ቀድሞ ይዳል። እሷም ስለጀነባት እያሉ በውስጣቸው ሲተቹ የበዛብህ እጅና እግሮች ከመወራጨቱ ትንሽ በትንሽ ጸጥ እያሉ ትንፋሹ ዘለብ እያለ አይኖቹም ቀኝና ግራ መባከኑን ትተው ስልምልም ክፍት ክድን ሲሉ አዩና እመቱ ድንሽ ከግር እስከ ራሳቸው በቀዝቃዛ ላብ ተነከሩ። አሁንም እንደገና እጅና እግሮቹ ትንሽ እንደመንቀሳቀሳሉና ጸጥ አሉ። አይኖቹም ክፍት ክድን ስልምልም አሉና ገርበብ ብለው ዝም አሉ። እያቦጋል መጨረሻው ነው መደምደሚያው ነው መሞቱ ነው አሉ እመቱ ድንሽ ፊታቸው ከመቀጽበት ልውጥ ወጥ ብለው። አቶ ቦጋለ ጆራቸውን ወደ በሽተኛው አፍንጫ ጠጋ አድርገው ትንሽ እንደቆዩ ዘርዘር ያሉ ጥርሶቻቸውን ብልጭ አድርገው ቀና አሉና ቀስ ብለው እንቅልፍ ነው ይተነፍሳል አሉ። የዚህን ጊዜ እመቱ ድንሽ ቆሞ የነበረ ልባቸው መስራት ጀመረ። ቆሞ የነበረ ደማቸው መዛወር ጀመረ። ተዘግቶ የነበረ ሳምባቸው ተከፈተና ጥልቅ የሆነ ትንፋሽ ተነፈሱ። አቶ ቡጋለ ተመስገን ቅዱስ ገብርኤል አሉና ቀስ ብለው ተነስተው ወደ ውጭ ወጡ። እመቱ ድንሽ ግን የሚያንገረበብ ያሉ አይኖች እየተመለከቱ እዚያው ቁጭ ብለው ይጠብቁ ጀመር። በሽተኛውም ሁለት ሰዓት ያክል ከባድ እንቅልፍ ከተኛ በኋላ ሲነቃ ባዶ አፉን እስከ መጨረሻ ዳርቻው ከፍቶ ከጥቂት ጊዜ በፊት የተደረገው ለቀልድ እንደተደረገው ሁሉ ይስቅ ጀመር። በዛብህ በተለየ እናቱ አንድ ጊዜ ለማርያም፣ አንድ ጊዜ ለጊዮርጊስ፣ አንድ ጊዜ ለዮሐንስ፣ አንድ ጊዜ ለሚካኤል፣ አንድ ጊዜ ለገብርኤል እንደተሳሉ በታቦቶቹ አደራ አውጭነትም ይሁን ወይም የተሰራበት ክር በመበርታቱ ሞት እንድል አድርጎ ለማደግ በቃ። አቶ ቦጋለ ምራንና ቀንበር፣ እርፍና ሞፈር፣ መሬትና ዘር የሚስማሙበትን ዘዴ አስተምረው ልጃቸውን በቦታቸው ለመተካት ነበር አሳባቸው። እመቱ ድንሽ ግን ልጃቸው ያደገው ለታቦቶቹ በመሳላቸው መሆኑን ስላመኑ በየጊዜው በሰጡት ቃል ኪዳን መሰረት አገልግሎቱን በሙሉ ለተሳሉላቸው ታቦቶች እንዲሰጥ ነበር። ስለዚህ በዛብህ አምስት ዓመቱን ጨርሶ ስድስተኛውን ሲይዝ እመቱ ድንሽ ወደ ተማሪ ቤት እንዲገባ፣ አያ ቦጋለ ግን ለጥጃ ወይም ለፍየል እረኝነት እንዲቀጠር በማለት በመካከላቸው ጥል ተነሳ። አረ ለመሆኑ የአንቺን ሐሳብ የምቀበል ብሆን አሉ አቶ ቦጋለ። አንቺ በትንሹ የሰባት ታቦት በተስኪያን አጥኖ ሰዓታት ቆሞ እንዲያገለግል ተስለሻል። ስለዚህ መቼም ለበዛብህ ሲሉ ታቦቶች ሁሉ በተስኪያናቸውን ባንድ ላይ ሰሩምና በዛብህ በ19 ሌሊት የገብርኤልን ሰዓታት ለመቆምና በተስኪያን ለማጠን በአካል ገብርኤል እንዲሁም በ21 ዛባጽዮን በ23 ጣሜ ጊዮርጊስ በ24 ተክለ ሃይማኖት እንዲሁም የተሳልሻቸውን ታቦቶች በተስኪያን እየፈለገ ሲዞር ሊኖር ነው። አለዚያ አንዱን ታቦት አገልግሎ የሌላው የጎደለበት እንደሆነ ይሄ ባንቺና በኔ መካከል የተነሳው ጥል በታቦቶች መካከል ይነሳል ብዬ ፈራለሁ። የደንቆሮ ድንቁርና ብልህ ለመሆን ሲሞክር ይገለጻል ይላሉ ቄስ ታምሩ አሉ እመቱ ድንሽ እየሳቁ። ድንቁርና የእንሳት ነግርኝ አውቀዋለሁ፣ ብቻ ለጠየቅኩሽ መልስ ስጭኝ። ለሰባት ቀርቶ ለመቶ ታቦቶች ብሳል በዛብህ እየዞረ መቶ በተስኪያኖች ማጠንና ሰዓታት መቆም አስፈልገው። ከዚሁ ከሀገሩ ሳይወጣ ሁሉንም ሊያገለግል ይችላል። ከማንኩሳ ሳይወጣ እንዴት አድርጎ የተሳለዋቸው ታቦቶች በሚውሉበት ቀን
بيس ما اتشو زيو مانكوسا ساتات بيكو من نالياتن بقينو نستي قوي مانكوسا تابوتو ميكايل ايد اللب تابو ميكايل تاريا يميكايل تابوت سي تاكدنا بميكايل بيتكسيان ساتات بيكوم لليلوش بيت بكول عالفو يدرسا اتشوال يدرسا اتشوال يدرسا اتشوال نوم ملان ترقمو هاي قبها من نازم بل كل زي من الدرجون ديال اللب قالوا ما تركناش عندما قطعت بلو ايه ونقديش ما سردات شاكدش وانا ما كلاكياش ما قطعتنا استيس حتى بكتير اقعاب لان اننا قادر ما تولي اسكت تاريج سي الدرج الناس التاوي ينورون اهون عديس نقر ادرك ستامت او من لا ادرك كولهم يميان نادنينكو لبي يوغا انت يفلك كوصل على هنا بيتشا ما كلاكرين የምናገረውን የምናገራምኝበት እንደሆነ ወይም ለክርክር ብቻ እንደሆነ የምናውቀው እግዚአብሔርና እኔ ብቻ ነን አንቺ አይደለሽ ስለዚህ እሱን እንተውና ተወልጄስ ጋራይ ሳይው የኖርኩ ምንድነው እዚሁ በሚካኤል በተክርስቲያን ለማርያም ለጊዮርጊስ ለባለ እግዚአብሔር ለሌሎችም እንዲሁ ሲቀደስ ሲታጠን ሳታት ሲቆም አይታጣውቅም እሱሳው ብቻ ብቻ ልክ አይደለም መስያኔ ልክ በላ እንግዲህ እንዲቆጫ አጥቶን እግዚአብሔር ያወጣውን ደምባ እንተለውጣ ማንንም ያወጣው ብቻ በእኔ አስተያየት በሚካኤል በተስኪያ ለጊዮርጊስ ሰዓታት መቆም ወይም መቀደስ በገብረ ማርያም ሰርግ ወለ ማርያምን እንደማወደስ ነው አልዋቱ ቦጋለ ትንሽ እንደመሳቅ ብለው ልኮ አንተ ሊቁ እስከዛሬ የኖረውን ደምብ ነገ ተነስተለውጫለሁ ብለ አዋጅ አስነግርና ሲለወጥ ሁሉም ይቀራል እስከዚያ ድረስ ግን እኔ ያልኩት ይሆናል በሚካኤል በተስያን ለጊዮርጊስ የሚሁን ለማርያም ወይም ለሌላ ቢቀደስና ሰዓታት ቢቆምም እኮ አገልጋዮቹ አንቺ እንደምትዩ ድንግላይ መሆን የለባቸው አሁን ደሞ ሌላ ነገር አመጣ እኔን ማስረዳት አቃተሽ ትላለህ ሳስረዳ ያስፈውን ተተ ወደ ሌላ ትሄዳለህ ምን አባቴ ላድርግ ጨንቆኝ እኮ ነው ቃሉ አቶ ወቃለ ያዘንና የጭንቅ ምልክት በፊታቸው ላይ ጎልቶ እየታየ ለምን ይጨንቃል አሉ እሽታቸው እግዚአብሔር አልሃይ በለኝና ይሄ ልጅ ብዙ አደጋ ብዙ መከራ እንዳይገጥመው ፈራለሁ እንዴት ያለ መከራ ለታቦት አገልጋይ ስለሆነ ነው መከራ የሚገጥመው አይደለም ለታቦት ስለአገለገለ አይደለም ታቦት ድንግራይ ብቻ አይደለም ያገለግል ምሽት ያገባ የት ንብረት ያበጀም ቄስ ደፈራ ሆኖ ያገለግላል አንቺ ግን የምትዩ ድንግል ሆኖ ይገር ነው እኔም በጣም ይፈራሁት ይሄን ነው አየሽ ካደገ በኋላ እንደሌላው ሁሉ ምሽት አግብቶ የት ንብረት አበጅቶ ልጅ ወልዶ መኖር የፈለገ እንደሆነና ድንግልናው ያፈረሰ እንደሆነ ይከሰፍብናል ታቦቶች ቢምሩት እንኳን ድንግልናውን ያፈረሰ እየተባለ የሰው መሳቂያና መሳለቂያ ይሆነ ያገራችን ሰው መላስ እንዴት እንደሆነ ታውቂያለሽ እንኳን ድንግልና ቅስና ያፈረሰ ባገራችን ከሌባ የበለጠ ብርቱ ነውረኛ ቄስ ፈየው ምሽታቸውን ስለፈቱ ብቻ ለመዘከር አይበቁም ላስተላቂነት ሽምግልና አይመረጡም እየተባሉ ውሻ ውሻ እየተባሉ ነው አገራቸውን ለመልቀቅና በሰው አገር ሄደው ወድቀው ለመቅረት ይበቁ እንዴ ያለ ነገር እንዳይደርስብን ነው መፈራ በድንግልና ታቦት ያገለገለ በሚኖረው ሁሉ እንዲያሁን አንተ እንዳልከው ያለ ችግር ይደርስበታል ወይስ የኛ ልጅ ስለሆነ ብቻ በሱ ላይ ደርሳል ነው የምትል አሁን በቄስ ፍሬ ያደረሰውን ያነሳው ቄስ ፍሬው ድንግላይ አልነበሩ በቄስ ፍሬው ያደረሰውን ማንሳቴ ድንግላይ ነበሩ ብዬ አይደለም ሲያድግ ድንግላይነቱን ለማፍረስ የፈለገ እንደሆን የሚደርስበትን አደጋ ለማስረዳት ነው ድንግላይነቱን ያፈረሰ እንደሆን ብሎ ነገር አለ ባካችሁ ለምን ያፈርሳል አያፈርስም አሉ መጥተሽ እንደገና ተቆጥተው ምሽት ማግባት ቤት ንብረት ማረጀት ፈልጎ ለምን እኔ ምሽት አገባሁ ለምን ሰው ሁሉ ምሽት ያገባል ስለሚፈልግ አይደለም እሱም እንደሌላው ሁሉ ይፈልግ ይሆን እግዚአብሔር እንደሌላው ሰው ሁሉ አድርጎ አይደለም የፈጠረው አይፈልግም አሉ መጥተሽ እንደተቆጡ ከደለሽ ማትቆጭ ወዴ እንዴ ሁለት ደካሞች በሬዎቻችንን ሸጠን ለተሳልሻቸው ታቦቶችን እንስተና ስለቱ ይጣቃ ታይሆን እኔ እንዳልሁት
ترنيان ناراش مهونو قطو تماري بيتي قبالنا بخالا بيتالك بخالي حد كيس يعني الزيان دبتراي هون بخالا عراس ويمر دوني هون قالوا عطو بوكالا يه ما يهونتو تايي ترتنو قالوا امتو تنش قطاچون تتو تنش اندمسا قالونا بالاچوم يهونتو تاييين تاريك سلم يوكو منم بيازنو تنش فققالو يهونتو تايي بريو تفتوبت كميكايل بيتا كريستيان قبطو اندياس كنيلت تسلو سيوطا بريون كبيتا كريستيانو كتروجي سارسي قدس لاغنيو مسالو كورك كورونا اندقنا ودا بيتا كريستيانو تملسو قبطو ميكايل برينا اقنشو اللهونا بكنتون دات داكب بلو ودا بريو بيملس جيبوش كبو سيكرامتو تاغني كالجا يالكس ميكايل اريا موليطان هنن دونا ستحلو برين بيتشا برين في الجزي ميكالم ونتو تاية وكنتو أتدكم منين لانتي ستاو ثمال الشيمو سدالاوكم عون بريهن لجبوج ستتشوالو عليه بادال يونتو تاية تاري مجرشو من اندونة تاوك عالي السنة تكمنا متلين قالوا ما تدنش عيد اللم يسئلتون لو تنميستن امل اللي جي موت اندونة الساعة قالوا امتو الدنش ولا بالاچو زور بلا بالاچو يتناقروت لباچون سلمتاونا تنش عمنتتو سلنبرا جي ما منتات تابوتوچ ناس قطتو بلجاچو لاي يماوكوت كبو نگرن دايدرس فرتو عينو چاچو امبا مولتو نبرا اتو بوغالة انقتاچو اندفتو زمال بمشتاچو عساب تسمامتو سايون የራሳቸው ስሜት ለምሽታቸው ማስረዳት ስላልቻሉ አንገታቸውን ደፍተው አዝነው ዝም አሉ። የለም አሉ እመቱ ድነሽ። እሳቸውም አንገታቸውን ደፍተው ትንሽ ሲያስቡ ቆይተው የለም ለታቦቶች ቃል ገብተናል ለሱም ይበጃውን እነሱ ያስቡለት በቀናው መንገድ እነሱ ይመሩት። ይሁና ይሁን ብቻ ይቻ ይወላድ መካኖች ሆነን እንዳንቀር እንጂ ይሁን ይሄን ስሜት ላስረዳሽ ሞከር ብቻ ከኔ አንደበት መጎልደፍ ይሁን ካንቺ የመረዳት ጉድለት አልተግባባንም እንግዲህ አንቺ እንዳልሽው ይሁን እግዚአብሔርም ለምነው የኔን ስሜት ከንቱ ያንቺንም ነጥ እውነት እንዲያደርገው ነው ብለው ወጥቷት ወጋለ እመት ወድነሽ ባላቸውን ድል ከነሱ በኋላ በዛብ ተማሪ ቤት ገባ ወዲያው ተማሪ ቤት በገባ በሁለት አመቱ በተወለደ በስምንት አመቱ ዳዊት ደግሞ በአስራ ሶስት አመቱ ጾመ ድጓ አወቀና ክህነት ተቀበለ ከዚያ በኋላ በዲቁና እየቀደሰ የፍታትና ያትርሱን ገንዘብ ለቤተ ክርስቲያኑ ሲገባ ድርሻውን እየተካፈለ የወላጆቹን ቤት በሞለጨው ሞላው አንዳንድ ጊዜም ያትርሱን ገንዘብ በርከት ሲል በሞለጨው ፈንታ አንድም ሁለትም እስከ ሶስት ብር ድረስ ያዘ ይገባ ነበር እናቱ በተሳሉባቸውና ጠባቂዎቹ በሆኑ ታቦቶች ቀን የሚሰጠው አገልግሎት በነፃ የሚሰጠው አገልግሎት ስለነበረ እንደዚህ ያለ ገንዘብ ብቻ ከሚገባ ገንዘብ አይካፈልም አቶ ወጋለ ልጃቸው እየቀደሰ በሚያመጣው ገንዘብ አጠራቅመው መጀመሪያ ምሽታቸው እየፈተሉ ከሚያስፈልጋቸው የዞት ሱሪ ሌላ ለክት የሚሆን አቡጀዲድ ሱሪ ገዙ ከዚያ ቀጥሮ ጥሩ ጃኖ ሸማ ተሰፋላቸው በኋላም በባህር አረብ እየተከፈፈች ዝምዝሟ ያማረ ማለፊያ በርኖስ ገዙ በርኖሷ 15 ብር ያወጣች በእውነት የጨዋ ልብስ ነበረች እመቱ ድነሽ ልጃቸው ተማሪ ቤት እንዲገባ አጥብቀው የታገሉ እሳቸው በመሆናቸው ከባላቸው ሐሳብ የእሳቸው ሐሳብ የሚበልጥ መሆኑን ባላቸው የሚረዱት ድሮ እየተመኙ ገንዘብ ስላልነበራቸው ሊያገኙት ያልቻሉትን ልጃቸው እየቀደሰ በሚያገባው ገንዘብ ያገኙ እንደሆነ ነው ብለው በማመን ለወርጨውና ለቅመማቅመም ከሚያውሉት ሌላ በቀረው ለራሳቸው ድሪና መስቀል እንኳን ሳይገዙ ያቶ ቦጋለ ልጅ ልጅ ልብስ እንዲገዛበት ወይም እንዲሰራበት ያደርጉ ነበር እኔ ይሄን ያክል ልብስ ስገዛ
አንቺ አንድ ነጠላ እንኳን የማትገዢ ለምን ነው ወዴ? ይላሉ ባልየው። ትትገድቼ ፈትሎ ማስተራቱ ይሻላል ብዬ ለቀሚስም ለኩታም የፈተልኩት አገልግል እየሞላ ተቀምጧል። ወደ ሸማኔ መሄዱን ሰነፌ ነው እንጂ ፈትሎም ማስተሪያው አጋውም ተቀምጧል አጣጥ ይላሉ መጥድነሽ ውሸታቸው። አቶ ቦጋለ ልጃቸው ቀድሶ ባመጣው ገንዘብ የገዙት ልብስ ይልቁንም በርኖሷን በለበሱ ቁጥር ተማሪ ቤት እንዲገባ ምሽታቸው ሲፈልጉ እረኛ ቃል ሆነ ብለው የምሽታቸውን አሳብ መቃወማቸው ትዝ ይላቸውና ተዛዝች ኖሯል በል ይላሉ። ተማሪ ከመሆኑ እረኛ እንዲሆን መምረጤ ያለ ጥርጥር ተዛዝች ኖሯል። እስቲ የቱረኛ ነው አባት እናቱን እንዲቀጥ አድርጎ ያዘ ለወርጨው ሆነ ለቀመም አናስብ እንዲያውም ከዚህ አልፎ ልብሳችንን የቻለሱ ነው። እስቲ የጥጃረኛ ሆኖ ቢሆን በየሳምንቱ የሚያገኘው ወተት ተጠራቅሞ ግፋቢል ከወርጨውና ከቀመም ያልፍ ኖሯል። የፍየል ወይ መላምረኛ ቢሆንም እጅግ ቢበዛ በወሪያው አንድ አሞሌ ጨው ቢያገኝ ነው። እርግጥ በዚህ ተሳስቼ ኖሯል። ብቻ እንደ ሌሎች ተማሪዎች እንደ ሌሎች ዲያቆኖች በኋላ እንደ ሌሎች ቄሶች ወይም ደብተሮች ቢሆን እኔ እንዳሰብኩት እረኛና አራሽ ከመሆኑ ያለ ጥርጥር የተሻለ መሆኑን አሁን ተረዳሁ። ነገር ግን ልረዳው የማልችል ሌላውን ነው ይላሉ። ይህን ሁሉ ያደረገላቸው ልጃቸው ግድል መላሽ ሳይተካ ልጅ እንጂ አባት ሳይሆን አላፊ መሆኑን ሲያስቡ በደስታቸው መካከል ሐዘን በልባቸው ይሰነቀረና ልጃቸው ለዚህ ዓለም ደስታ ተመልካች ለመከራው ብቻ ተካፋይ መሆኑ ሲታሰባቸው እንኳን በበርኖስ ከግርስ ከራሳቸው በወርቅ የሚያጅላቸው ቢሆን ሁልጊዜም ሙሉ ደስታ እንደማይሰማቸው ሁልጊዜም ደስታቸው ከቅርታ ጋር የተደባለቀ እንደሚሆን እርግጠኛ ነበሩ። እኔስ ጉልበቴ ሲደክም ይረዳኛል ብዬ የማስበው እሱ አለኝ። እሱ እንደኔ ሲደክም ማንን ያስባል? የወለዱት ሲወል የተከሉት ሲያፈራ በማየት የሚገኘውን ደስታ በምን ይለውጡታል? ገበሬ ይዘራል። የዘራውም ዘር አበቃቀሉን አሳምሮ ይወጣል። ያድጋል፣ ይለመልማል፣ ያብባል፣ ያምራል። ዘሪውም ከቡቃያው እስከ አበባው ድረስ ደስታው ካልመራው ጋር አብሮ ያድጋል። ከዚያ ፍሬውን ለማየት በናፍቆት ሲጠባበቅ በመካከሉ ድንገት አንድ የመርዶ ነቢይ ይመጣና የዘራው ዘር ፍሬ ያፈራል፣ አበባው ደርቆ ገለባ ትቢያ ሆኖ ይቀራል፣ ያንተም ደስታ ከቡቃያው እስከ አበባው በማየት ብቻ ይወሰናል ብሎ ቢያረዳው ያ ገበሬ ምን ያክል ይሰቀቅ፣ ምን ያክል አንጀቱ ይቆረጥ ይሆን? እኔም እንደሱ ነኝ። ወለድ ደስ አለኝ። ምሽት አግብቶ ልጅ ወልዶ ሲሜን ያስጠራል ብዬ ተስፋዬን የመሰረቱበትን ልጄ ይህች እናቱ ይህች የመርዶ ነቢይ ተስፋ ደስታ ፍጻሜ እየጎለመሰ ሄደ። ግብረ ዲቁና ጠንቅቆ በማወቅና በድምፅ ማማር በማንኩሳና በዙሪያ ገባው በዛብህን የሚተካከል ዲያቆን አልነበረም። ስለዚህ በዓመት በዓል ቀን ሁልጊዜም ገባሬ ሰናይ እየሆነ የሚቀድስ በዛብህ ነበር። በየሳምንቱ እሁድና በዓመት በዓል ቀን ጽድቅ ፍለጋ ሳይሆን በዛብህ ሲቀድስ ድምፁን ለመስማትና አንዳንድ ጊዜም የገዛ ድምፁን ተከትለው እንደ ንስር ወደ ላይ ሲያርግ ለማየት የሚሰበሰቡት ከወንድም ከሴትም ብዙ ነበሩ። የነበረበት ሁኔታ በሚሰጠው ስሜትም ይሁን በሌላ በማይታወቅ ምክንያት በዛብህ ዜማ ሲያዜም ሙሉ አካሉ የዜማን ስብር ተከትሎ ላይና ታች ግራና ቀኝ ሲሄድ ይታይ ነበር። አንዳንድ ጊዜም ሲያዜም እንዳው ሲወርቅ አየን የሚሉ ሰዎች ነበሩ። አንድ ቀን እሁድ ከቁርባን በኋላ አንድ ቄስ ጥናና መስቀል ይዘው በፊቱ አንድ ላከ ዲያቆን በኋላ ሆኖ በማከለ አብደላ ካኒ ቀሚስና ክብ ወርቅ ካባ ለብሶ ጽዋውን ይዞ እሱ ናአኩቶ ለእግዚአብሔር ቅዱሳት ወነጽያነ ከመላእክተ ነፍስ ይኩነነ ፈውሰ እያለ በዜማ መቅደሱን ዑደት ይዞር እዚያ የቆሙት ሁሉ ልባቸው አብሮ ዑደት ይዞር ነበር። እሱ ዑደቱን ዞሮ ይመቅደስ ከገባ በኋላ ጥሩ ወርቅ የምትባለው በቅርቡ ባሏን ፈታ የተመለሰች ወጣት ወይዘሮ በላይነሽ ወደምትባል ጓደኛዋ ጠጋለች እና ቀስ ብላ ታውቂያለሽ፣ እኔን የሚገርመኝ
ይህን ያክል ድምፅ ሲወጣው አፉን እንደ ሌሎቹ አለመክፈት ነው አለች። ማን አለች በላይነሽ እንዳላወቀች። በዛብህ ነዋ እንግዲያ ሌሎችንማ ታያቸዋል። ቄሱ ቢሆን ቄስ ፈለገን ያንተላንን ልብ አድርገሽ ተመልክተሽልኝ እንደሆነ አረ ምን እነሱ ብቻ እንደ ሁሉንም ከሱ በቀር ብትመለከች አፋቸውን እስከ መጨረሻ ዳርቻው ይከፍትና እንደሚያለቅሱ ሁሉ ፊታቸውን ጭምር ዳድርከው እያቃሰቱ የሚያወጡት ግን እንደሱ አያምር። እሱ ግን ፊቱን ፈገግ አድርጎ አፉን እንደነሱ ሳይከፍት የሚያወጣው ግን ልብ ይነካል አይመስልሽም? እሱም እውነት ነው። ብቻ እኔም ከሁሉ የበለጠ ደስ የሚለኝ ምንድን ነው ታውቂያለሽ? ምንድን ነው? ትከሻው ነው። ትከሻው ከድምፁ ጋር አብሮ ከፍና ዝቅ ሲል እንዲያው እንጃ እንዴት አድርጌ ልንገርሽ፣ ድምፁ ጠፈሩን ሰንጥቆ ሲሄድ ትከሻውን ድምፁን እንደሚከተል ሁሉ ወደ ላይ ከፍ ይላል። ያን ጊዜ ደስ ሲለኝ ብታይ ወይ ወንድሜ ወይ እንጃ በሆነ እላለሁ አለች በላይነሽ። አይኖቹስ ደስ አይሉሽም አለች ጥሩ ወርቅ ትንሽ ዝም ብለው እንደቆዩ። አይኖቹ በጣም አፈረሞች ናቸው። ከአይንሽ ሲከተላቸው እየሸሹ ከወዲያ ወዲህ ከርተት ከርተት ሲሉ ደስ ማለታቸው። ቅድም እዚያ ለመታጠቢያው ላይ ሲደርስ ስርቅ አድርጎ ሊያይኝ ሲል አይን ላይ ንግጥም ስንል ጊዜ አደነጋገጡን ብታይልኝ የእሱን ድንጋጤ ሳይኔም ለጊዜው ልቤ እንደመሸበር አለ። ይገርምሻል። የትኛው መታጠፊያ አለች በላይነሽ። እዚያ መታጠፊያው አለች ጥሩ ወርቅ አገጫውን ወደ ምስራቅ መታጠፊያ ሹራ። እኔን አይቶ ትንሽ ፈገግ ያለ ጊዜ ነው አለች በላይነሽ። አንቺን አይቶ ፈገግ አለ እንዴ? እሱን አላየው አለች ጥሩ ወርቅ። ታዲያ አንቺን ስርቅ አድርጎ አየ እንዴ? እሱን አላየሁም። ከዚያ ሁለቱ ወጣት ወይዛዝር ተቆራርፈው ትንሽ ዝም ብለው እንደቆዩ ለቤቱ የምትባለው ጓደኛቸው ባጠገባቸው ቆማ ትሰማ ነበርና ቀረብ ብላ እቶቼ በከንቱ አትጣሉ፣ እሱ እንደሆነ የስለት ልጅ ነው የሚታይ እንጂ የማይበላ ፍሬ አለች እጇን አፏ ፊት ደቅና እየሳቀች። እንዴ እባክሽ አንቺ ደግሞ እኛ የተናገርነው ሌላ ነው፣ ስለሚበላና ስለማይበላ ፍሬ አይደለም አለች ጥሩ ወርቅ። የተናገራችሁትን እንደኔ ሌላ ሰው ይሰማችኋል፣ ያላችሁበት ቦታም በተስኪያን መሆኑን አትርሱ። ለእናንተ ብዬ ነው እንጂ ግድ የለኝ አለች ደብሪቱ አሁንም እጇን አፏ ፊት እንደደቀነች ራሷን ወደ ጓደኞቿ ዘንበል አድርጋ። በዛብህ በልጅነቱ ጓደኞቹ የስለት ልጅ እያሉ ሲቀልዱበት ከአንዳንድ ጊዜ እያለቀሰ ወደ እናቱ ይሄድና ለምን እናት አባት እንደሌለኝ ልጆች ሁሉ የስለት ልጅ ይሉኛል ብሎ ይጠይቃቸዋል። ቢሉ ምን ቸገረ፣ የስለት ልጅ መሆን ያኮራል እንጂ አያሳፍርም እኮ ይላሉ እናት ወድነሽ። የስለት ልጅ ማለት ምን ማለት ነው? የታቦት ልጅ ማለት ነው። የማርያም የሚካኤል የባለ እግዚአብሔር ልጅ ማለት ነው። ያንቺና አባባ ልጅ አይደለም አለ በዛብህ እንደማዘን ብሎ አይቷቸው ማውቅ አባትና እናት እንዳሉት መጀመሪያ እናቱ የነገሩ ስለት ነህ እንጂ የኔና አባትህ ልጅ ነህ። እኛ ወለድንህ፣ እነሱ አሳደጉ። ስትታመም ጊዜ እንዲያድኑና እየጠበቁ እንዲያሳድጉ አደራ አልናቸው፣ ተሳልናቸውና አዳኑህ። አሁንም ይጠብቁሃል። ሌሎች ልጆችስ እንበቀለን እንታየን ማን እየጠበቀ ያሳድጋቸዋል? እነሱን ማንም አይጠብቃቸው። ሲታመሙስ ማን ያድናቸዋል? ማንም አያድናቸው ሲሉት ከጓደኞቹ ሁሉ ለሱ ብቻ የታቦት ሞግዚቶች ያለው መሆኑ ደስ ብሎትና ኮርቶ ይመለስና ከእናቱ በተቀበለው መሳሪያ ጓደኞቹን አፋፋቸውን ብሎ ያሸንፋቸዋል። ነገር ግን የልጅነት ዘመኑ እያለፈ ወደ ጎልማሳነት በገባ መጠን የስዕለት ልጅነቱ ከጓደኞቹ ቀልና ስድብ የከበደ ነገር ያለበት መሆኑ ይሰማው ጀመር። በዛብህ በልጅነቱ ጨዋታ፣ ዘፈን፣ ደስታ
በጣም ወዳጅ ነበር ሳርግ ወይም የሚዘፈርበት አመት ባል ሲኖር እሱ ከሌለበት የልጆች ጨዋታ አይደለም ስለዚህ ወደ ጨዋታ ቦታ ከመሄዳቸው በፊት ሁሉም ተሰብስበው እሱን ፍለጋ ወደ ቤቱ ይመጡና ይዘውት ይሄዳሉ ትንሽ ከፍ እያለ ሲሄድ የሚያደንቁትና በልዩ አስተያየት የሚያዩትን ልጃገረዶች ይበዙ ጀመር እዚህ ላይ ነው በዛብህ ድንገት የተለወጠ 14 ዓመት ያክል ሲሆነው በየሰርጉና በየአመት ባሉ ትንንሽ ልጃገረዶች ስርቅ አድርጎ አይተው ትንሽ እንደ መሳቅ ሲሉለት ባጠገቡ ሲያልፉ እንዳላዩ እግሩን ረገጥ ወይም ቆንጠጥ አድርጎ ሲያልፉ ከሩቅ ይዘውት የመጡትን ሎሚ ወይም አበባ እሱ ፊት ሲደርሱ ያመለጣቸው አስመስለው ሲጥሉና እንዲሁም የመሳሰሉ የምርጫ መግለጫዎች የሆኑ ምልክቶች ሲያሳዩት ያን ጊዜ በዛብህ ድንገት ተለወጠ። ዘፈን፣ ጨዋታ፣ ደስታ ይወድ የነበረው በዛብህ ከዘፈን የራቀ ዝምተኛ ሐዘንተኛ ሆነ። ጓደኝነታቸውን ለሱ ብቻ መስጠት የሚመርጡት ልጃገረዶች መብዛታቸውንና እሱ ለዚህ ክብር ያልታደለ የሴት ጓደኝነት የማይፈቀድለት ሳይበድል የተፈረደበት ሳይጎድል ጎደሎና ተብሎ የተመሰከረበት መሆኑን ስላወቀ ካደገበት የጨዋታ የደስታ ማህበር ይሸሽ ጀመር። የሚወደውን እንዳያደርግ ለሚወደው ጓደኛ እንዳይሆን ብቻውን እንዲኖር አስቀድሞ የተፈረደበት መሆኑን ስላወቀ ከሚወደው መሸሽ ዝምተኛ ሐዘንተኛ መሆን ጀመረ። ብቻ ይህ አይነት ኑሮ ይህ አይነት ህይወት መውጫው መዝለቂያው የማይታይ ተጉቅማ የጨለመ ከመቃብር የከበደ ሆኖ ታየውና ፈራው፣ ጠላው። ሰው እስከ መቼ በዚህ አቋቋም ይኖራል? እግዚአብሔር እንደ ሰው ከፈጠረኝ በኋላ እንደ ሰው እንዳልኖር የሚፈለግበት ምክንያት ምንድን ነው? የለም፣ እግዚአብሔር ይህን አልፈለገም። እናቴ ነው ይላል በዛብህ ብቻውን ቁጭ ልና። አንዳንድ ጊዜ በዛብህ ጥንት የነበሩትን በዘመኑም የሚኖሩትን ምሽት ሳያገቡ ቤት ንብረት ሳይፈልጉ ህይወታቸውን በሙሉ ለእግዚአብሔር አገልግሎት የሰጡ ደናግል ሲያስብ የተናገረው ያሰበውም ታላቅ ድፍረትና ክህደት ይመስለውና ፍርሃት ይዘዋል። ነገር ግን እንዲህ ያለው ፍርሃት የጎልማስነት ደሙ ሲፈላ ወዲያውኑ በኖ ይጠፋል። አሁን እኔ እንድኖረው የተመደበልኝን ህይወት ሊኖሩ የሚኖሩም ብዙዎች እንደሆኑ አውቃለሁ። ቢሆንም መርጠውት ወደውት ነው እንጂ ሌላ ሰው የመረጠላቸው አይመስለኝም። ሌላ ሰው የመረጠላቸው ቢኖሩም ይልክ አይደለም። የሆነ ሆኖ እኔ እንዲህ ያለውን ህይወት አልወደውም፣ አልመርጠውም፣ አልፈልገውም። እግዚአብሔር ይቅር ይበለኝ እንጂ ህይወት አይደለም ይላል። ይህም ሆኖ በዛብህ ስራ አልፈታም። ህይወትን በመውደድና በፍርሃት መካከል በሁለት ተከፍሎ እንዲህ እየተሰቃየ 20 ዓመቱን ጨርሶ 21ኛውን ሲይዝ የዜማ መምህርነት ተመርቆ ወጣ። አንድ ቀን አቶ ቦጋለ ካሉበት ሲመለሱ ባለቤታቸው እመት ወጥነሽ ቤቱ በራፍ አጠገብ በተጋደመው ግንድ ላይ ተቀምጠው እንባቸው መንታ መንታ ሆኖ እየወረደ ሲያለቅሱ ደረሱና ምን ነው ወዴ ምን ሰማሽ አሉ ጉልበታቸው እየተንቀጠቀጠ። እመት ወጥነሽ ዝም ብለው እንባቸውን ከማፍሰስ በቀር መልስ አልሰጧቸውም። እባክሽ ንገሪኝ ወዴ ሞታሉሽ? አረዱሽ? የለም፣ ምንም አልሰማው። እንዲያው በድሌ እንዲያው በጎዶሎ ለሊት በፈጠረኝ በእግዚአብሔር ምን ማልክስ። እንኳን ሌላ አዲስ ነገር አልሆነ፣ እንኳን ሞቱን አልሰማሽ እንጂ እሱ ሲሆን አሉ አቶ ቦጋለ
እድሜ ያዛለው ገላቸውን የተሸከመ ጉልበታቸው እየተንቀጠቀጠ ለምሽታቸው አጠገብ በግንዱ ላይ ሲቀመጡ ሰማሽ ውዴ አሉ አቶ ቦጋለ የሽማግሌ ወገባቸውን ግንዱ ላይ ለማሳረፍ ሲታገሉ የደከማቸው ድካም ትንሽ እንደማለፍ ካለላቸው በኋላ ሰማሽ ውዴ ምንም ቃሌን ባትቀበይ ምንም እኔ የምናገረው ሁሉ ባይጥምሽ ከአሁን በፊት የነገርሁሽን ከብዙ ጊዜ ጀምሬ ስለፈልፍ የነውሁትን አሁንም መልሼ እነግርሻለሁ። ይህ እግዚአብሔርን ማማረር ይህ እግዚአብሔርን መውቀስ የባሰ ነገር ያመጣብሻል ተይ ነው የምልሽ። እኔ ወርድ ከራሴ ነው ተይ ብዬሻለሁ። ከዚህ የባሰ ምን ይመጣብኝ? ወልጄ አሳድጌ በመጦሪያዬ ጊዜ ልጄን አስጎበለለው። እኔ ሀገር ጥዬ ስሄድ ለደካማ እናቴ ማናላት እንዳይል ልቡን አደንድኖ አእምሮውን ሸፍኖ ልጄን እንዲጎበልል አደረገው። ይህም አልበቃው ብሎ አይኔን አወረኝ። ከዚህ የባሰ ምን ይመጣብኛል? ሞት በአንድ ግሽቱ ሞት አይሻልም? አይ ውዴ ሰውን ሞኝት ያለሽ እንጂ ሞኝስ አንቺ ነሽ። ለእግዚአብሔር ያሉት ክፉ ነገሮች የአንቺን ልጅ ማኮብለልና አይንሽን ማወር ብቻ ናቸው። አይምሰልሽ፣ ብዙ ክፉ ነገሮች ሞልተውታል። ብዙ ክፉ ነገር በአንድ ላይ አስሮ ጠፍሮ ሊያሸክምሽ ይችላል። ይልቅ ተይ፣ ተጽናኝ፣ ግድ የለሽም ተጽናኝ። ደግሞም አሉ አቶ ቦጋለ ትንሽ ትንፋሻቸውን እንደ ማስተጋባት አድርገው ቆዩና ደግሞም እንደ እውነቱ ከሆነ ይህን ሁሉ በራስሽ ላይ ያመጣሽ አንቺ ነሽ። እንዴት? ምን አድርጌ ነው ይህን ሁሉ በራሴ ላይ ያመጣ? ልጄ እንዳይረዳኝ እንዳይጦረኝ፣ እግሬ መቃብር አፍ በቆመበት ጊዜ እንዳይቀብረኝ፣ አፈር እንዳይማልስብኝ ሀገር አስለቅቄ የሰደድኩት እኔ ነኝ። ለምን ብዬ ይሆን ምን ትርፍ አገኝበት ብዬ አሉ ትንሽ ቆጣ ብለው። አሁን አንቺ ነሽ። ቆይማ አትቆጭ ውዴ። ልጅሽን ሀገር ያስለቀቅሽ አንቺ፣ አይንሽን ያሳወሽ አንቺ፣ ይህ ሁሉ እንዲሆን ያደረግሽ አንቺ ነሽ። በከንቱ እግዚአብሔርን አትውቀሽ እኮ። ለምን ብዬ እንዴት አድርጌ አትናገርም? አሉ እመት ውድነሽ ከፊቱ የበለጠ ተቆጥተው። እኮ አትቆጪ፣ እባክሽ አትቆጪ። ያው ሁልጊዜ የምነግርሽ ነው፣ አዲስ ነገር አላመጣም። ይኸው ልጅሽ ገና ከመወለዱ ቢታመም መታመም በሱ የተጀመረ ይመስል በስዕለት ለታቦት ሰጠሽ፣ ምሽት ላያገባ ቤት ንብረት ላያበጅ ቃል ኪዳን ገባሽ። ካደገ በኋላ ምሽት አግብቶ እንደ ጓደኞቹ ለመኖር መፈለጉን አይቼ ከብቶቻችንን ሸጠን ለተሳልሻቸው ታቦቶች እንስጥና ቃል ኪዳኑ ይፈታ፣ እሱም እንደፈለገው ምሽቱን አግብቶ ይቀመጥ ብልሽ አይቃጣም አልሽ። ስለዚህ ታስሮ መኖር ስላልፈለገ በማይታወቅበት አገር ሄዶ በፈለገው አኳኋን ለመኖር ያውና ጥሎን ሄደ አሉ በተሰበረ ድምፅ። እሳቸውም ልቅሶ መጣባቸውና ለማገድ እየታገሉ ሳይቀብረን ጥሎን ሄደ። ከሄደ ወዲያ ወዮ ወዮ ስትይ ምንሽ ነበር? አንቺ ብትረሺውን ያረሳው ሳያታልቅሽ ልቡን ወደ እኛ እንዲመልሰው እግዚአብሔርን መለመን ነው እንጂ እሱን መውቀስ አይገባም መልሻል ነበር። ነገር ግን አልሰማሽኝ። በመጨረሻ ይኸው አይንሽን አጥፍተሽ ቁጭ አልሽ። አሁንም እባክሽ ተጽናኝ፣ እግዚአብሔርን በመውቀስ ፈንታ ባይሆን ይብስ አታምጣ እያልሽ ለምኝ፣ ይብስ እንዳያመጣ። በል ዝም በል ሰማሁ። አንተ ሁልጊዜ የኔን ጥፋት በመብራት እየፈለግ ስትሰበስብ ነው የምትኖር። እኔ እንዳንተ የሰው ጥፋት ስቆጥር አልኖርም። ለታቦት ብሳል ቃል ኪዳኑ እንዳይፈታ በቃወም እንዳይሞትብኝ እድሜ እንዲያገኝ ነበር እንጂ ሌላ እሱም አንተም የማትጋሩት የተለየ ጥቅም በምፈልግ አልነበረም። ይህን አንተም እሱም እግዚአብሔርም ታውቅላቸው። ነገር ግን አሁን ጥፋተኛዋ ተቀጭዋ እኔ ብቻ ሆኜ ተገኘሁ አሉና እመት ውድነሽ ልቅሷቸውን ቀጠሉ። አቶ ቦጋለም ምሽታቸውን ለማጽናናት የሞከሩት እንዳልተሳካላቸው ሲያዩ ምርኩዛቸውን ይዘው
دمنم تتعطرو تنسونا فبيت عشتو جربا والجذي بميك مذبت قبت عيدا وتكمتو بستر جنا يمت عباتشون كباري تشكر يعنسو يتلو جمر عطو بقالة ولو سيقهو مشتاتشو أسنارتو يميك ويواتشو والجذي ممررنا أمبابي تشاس لغنى قالوا بيت في تحجم ودبي تحجم سيازورو يما تودنشوني تاي تاي تحجمنا تغنائن توسكي نغاقرو درس اندت فاتن ياليج اي يفرونا اي يامنستونا بري ميقهو يمي ودو تحجم مش تحجم والجذي كم باقار مايتو بتعام ياسات تاك تحجم بي تحجمني تارو تجمر بزي اقوى قوانم يمي قوازو بيت يهيوت قدانا منم مجرشاو كرب بيهون رزمو تحياتشو انديها اللجي سو مكرين ما تتكبل على ما وقواني ما تتاوك بردتها من نتواري متاش النفسي تحيتشها لوك سيما قروات تبال حيتشها لك تفاتوان سينا قروات تهلن زبالة ما الرنبا ممكر فانتات وقتاتك تسفا قورتو زم سيلوات يهو لكسوا يما اتشالهم كتو من بيادة وادي الشالة بزيبو يتواقع قويتش مجم مكم سواتون تموتات انو جيت هاي لبوان تنشلتا تنكرو كفايد اللي جاقنات لمن اندي جاقن كبات ليالو استاتشون بمتنو زيابيرن سيوكسونا دمشتاتشون نيتا سيازنون قويتو دنگت كان كلفون دانك عابنن بلو زوليا قباون بمالكتو جالمو عاقنوت بزيا بدابتا مركوزاتشون فلال قواجيكتو النساء اللويلو برد سايتا وقاتشو قرطو قاتشو نورو وقات تسلقا درقويزو عالان قسا قساتشو عالي هموم بمركوزاتشو رداتا عندما نمتا قواتتاو تانستاو بيتاتشو لامقباتشالو اما تودنش بالي بيتاتشو زنو بلو قبتاو بساتو دار بارلتشو تنش مدب سيقاتمو ندسنا نونا لكسواتشو ننديتاو بمكواتشو عالسماس لالو ياكو الرفو مسواتشو نبال بوالا كاونا هونتنستون دتلمدو مناتن نواستن عالتايتوشو نراتا قربو بنبلاي لنيان بلو بيتباقبكو زمس لالواتشو سلشتو اينو بلو خود باساتشو ننا بندقنا يالكسو جمر عطو بوغالم بشتهيني نقرقواتن دونا لازنو تجماري هوننا يباسون قرأي قبات البلو فارتو زمال بس يا أخوان أما تدنش سيالكسو بالاتشو دمتاتشو ناكتتو كوغات قار ستاقلو عدرو بنقاو أتو بوكالة اندل ماداتشو بتوهات سلال تنسو أما تدنش تتراترونا قرب بلو إجاتشون سدو بالاتشون بيدابسو بلاب تنكروا قنواتشو بتأيقواتشو يميساتو تنمرس وقاتي ياكو عردو بتقام لي استولوت كالما شالاتشو مليلا بتأيقو لما الردات يترفاتشو تنش تقست علقة قاتجا يودكو يتمسو برون فلقوا بينينا وطو يجو جمال شوفاتي سمو قربيت واش درسو منتنو يارو بيقو عطو بوكالة باف بافين جاتشو دمي يورد سيطات عروا قنواتشو اما تودنش جنسي سمو جراش راساتشو مكزاتا قاتاتشو جابير بري لا يزم تبت انين لموقات انين لمزرفتات كويتن السابت مكنياتو من دن لوقات كاتشو لقروين نان تسووش لقروين لجن اسكوب للو عينين اوورو هون دقمو لجن ماباتن انادن عينين ميون انينين ناندن لكمان يترسا بمن مكنياتو انديان لقف عيتاتشو سمتاتشو تاو قالاتشو እንዲያለው ጭካኔ እንኳን እግዚአብሔር የጎቻ ሽፍታ ሲሰራው ምን ባደርግ ይታጠቀኛል ምን ላድርግ ወገረኝ እንጂ ለምን መጥላላችሁ ለያሉ ድሮ አይኖቻቸው በነበሩበት የምዳጎርፍ እየወረፈ ወድቀው ሲንከባለሉ አንዳንድ ጊዜም ተነስተው ሲንቧረጩ የተሰበሰቡት ጎረቤቶች ሁሉ የማይወዷቸው እንኳን ያለቅሱ ጀመር አቶ ወጋለም የምሽታቸው ሁኔታ ሲያዩ ከወጋት ጋር እየታገሉ ያለቅሱ ነበር። በመጀመሪያዎቹ ሁለት ሶስት ቀኖች
ጎረቤቶች አልተያዩአቸውም። ለበሽተኛ የሚስማማ ምግብም እያማረጡ እየሰሩ ያመጡላቸው ነበር። በኋላ አቶ ቦጋለ የታመመ ተስቦ በሽታ ነው ተብሎ ስለተወራ ጎረቤቶች ሁሉ ሸሹ። ሙያተኛቸው እንኳ መምጣቱን ተወች። ስለዚህ እመቱ ድነሽ በሽተኛ አባላቸውን ታቅፈው ብቻቸውን ቀሩ። ደግነቱ የቦይ ውሃ በቤታቸው አጠገብ ያልፍ ስለነበረ እየዳበሱ ከዚያ ውሃ እየቀዱ አንዳንድ ጊዜ ራብ ሲሰማቸው አተርና ባቄላ አንፍሮ እየቀቀሉ እየበሉ የባላቸውን ትንፋሽ ይጠብቁ ነበር። አቶ ቦጋለ አንደበታቸው ተይዞ ሳይናገሩ 7 ቀን ቆዩ። ምሽታቸው መኖራቸውን የሚያውቁት በሰውነታቸው ሙቀትና ትንፋሻቸውን በማዳመጥ ነበር። በስምንተኛው ቀን እግራቸው መቀስቀዝና ትንፋሻቸው ማጠር ስለጀመረ እመቱድነሽ ግራ ገብቷቸው የሚያደርጉትን አጥተው ከወዲያ ወዲህ ሲደነጋገሩ ድንገት ድምፅ ሰሙ። ነገር ግን የሰሙት ድምፅ ከቤት ወይም ከውጭ መሆኑን ለይተው ማወቅ ስላልቻሉ በጆሮአቸው እንደሚያዩ ሁሉ አንድ ጊዜ የቀኝ አንድ ጊዜ የግራ ጆሮአቸውን ወደ በሩ ሲደቅኑ ወዴ አለ ያው ደካማ ድምፅ። ያ ድምፅ ጣር የሚያንገላታው የባላቸው ድምፅ ነበር። አንተ ነህ የተጣራ የኔ ጌታ፣ ስትናገር ሰማሁ የኔ አባት፣ ህልም ይሆን ወይስ እውነት? እግዚአብሔር ታርቆኝ ሆኖ ሲቀልድብኝ ነው እያሉ እመቱ ድንሽ ከደስታቸው የተነሳ አንድ ጊዜ ባላቸው የተኙበትን መደብ አንድ ጊዜ ባላቸውን ሲስሙ ወዴ ጠላ ማረኝ፣ ወፍረም ጠላ ማረኝ አሉ አቶ ቦጋለ። ከጠላው በፊት ትንሽ ልቅመስ የኔ አባት፣ ጠላው ልብህን እንዳይመታው ቀድሜ እህል ብትቀምስ ይሻላል አሉ እመቱ ድንሽ። ከንፍሮ በቀር በቤታቸው ሌላ የበሰለ እህል ከዞረ ብዙ ቀን መሆኑን ረስተው የለም ጠላ ነው ያማረኝ፣ ውሃ ያልገባበት የድፍድፍ ጠላ አሉ አቶ ቦጋለ። ከዚያ እመቱ ድንሽ አየሩን በእጃቸው ምድሩን በእግራቸው እየዳበሱ ወጥተው የደጅ ቆመው በጎረቤት ጠላ እንዳስቀመጡ ሁሉ ብሪቱ፣ ሻሽ፣ ደሪቱ፣ በላይነሽ፣ ቶሎ ጠላ ጠላ አምጡልኝ፣ የሞት መድኃኒት የሚሆን ጠላ እያሉ ጎረቤቶቻቸውን አንድ ባንድ እየጠሩ ቢጮሁ ሁሉም ቤታቸውን ዘግተው ሸሽተው ስለነበረ ወይ የሚላቸው አጡ። ከዚያ መንገዱን በእግራቸው እየዳበሱ አያ ቦጋለ በስምንት ቀኑ ዛሬ ተናግሮ ጠላ አማረኝ ብሎ የሚሰጠኝ አጣሁ። እንዴት አንዱ አንጫ ጠላ አጥቶ ይሙት? እንዴት ተወልዶ ባደገበት የአቴቅና የአቶ ትብት በተቀበረበት አንዱ አንጫ ጠላ ለምን ወይጣ? እንዴት በጋን ሾሜ ባጠጣሁት አገር አንዱ አንጫ ጠላ ለምን ይልጣ? እያሉ እንደ እብድ ብቻቸውን እየጮሁ ግማሽ ምዕራፍ ያክል ሄደው እያለቀሱ ባዷቸውን ተመለሱ። ሀገር አንድ ላይ አድሞ ጉሮሮዬ እስኪነቃ ብጣራ ትንፋሽ እስኪያልቅ ብጮህ የሚሰማኝ ምን ሆንሽ የሚለኝ አጣ። የሞት መድኃኒት የሚሆን አንድ ዋንጫ ጠላ ለምኝ አጣ። ግድ የለም እንኳን እግዚአብሔር ለዚህ አበቃህ እንጂ እንኳን እግዚአብሔር አፍን ለመክፈት አበቃህ እንጂ የጠላ አምሮት አይገልህም እያሉ እመቱ ድንሽ እባላቸው አጠገብ ቁጭ ብለው ያን የማያልቅ የማይደርቅ እንባቸውን ያፈሱ ጀመር። ከዚያም ጠጋ አሉና ትሰማኛለህ የኔ አባት? እንቅልፍ ወሰደህ? ጠላ አላገኘውም። አምሮትህን ቁረጠው። ወዲያውም ጦመህን ሰንብተህ በባዶ ሆድህ ጠላ ብትጠጣ ይወዳሃል እንጂ ምንም አያደርግልህ። ይቅርብ አሉ። ነገር ግን ለለፈለፉት ሁሉ ምንም መልስ አላገኙም። ተኛ? እንቅልፍ ወሰደ እንዴ የኔ አባት? አንጀቴ አሉ። እጃቸውን ቀስ አድርገው ባላቸውን ለመዳበስ ሰደው። ነገር ግን
መደቡ ላይ በባላቸው ፈንታ የነበረው የበረዶ ክምር ነበር። እጃቸው እንደተመታ ቶሎ ሮጦ ተመለሰ። እሳቸው ግን ደርቀው በድን ሆነው ቀሩ። ትንሽ ዝም ብለው ቆይተው ነፍሳቸውን ትንሽ ማወቅ ሲጀምሩ እንደምንም ተደፋፍረው እንደገና እጃቸውን ሰደው ከላይ እስከታች ቢዳብሱ መደቡ ላይ የተከመረው በረዶ እንደ ሰው እጅና እግር፣ አፍንጫና ከንፈር፣ አይንና ግንባር፣ ራስም ጆሮም ያለው ነው። ያ መደቡ ላይ የተከመረ በረዶ ከጥቂት ጊዜ በፊት እመቱ ድንሽ ጥላ ፍለጋ ከመሄዳቸው በፊት ሙቀትና ሕይወት የነበረው ሰው ነበር። ያ የበረዶ ክምር ሙቀቱ ከራሱ አልፎ ለእመቱ ድንሽ ይተርፍ ነበር። አሁን እንኳን ሙቀት ሊሰጥ ሙቀት ሊቀበል የማይችል በረዶ ሆነ። እመት ውድነሽ ዝም ብለው ተቀምጠው ብዙ ቆዩ። ለማልቀስም እኮ የሰው ሕዋሳት በመጠኑ እንዲሰሩ ልብ ደህና ሆኖ አዘን እንዲሰማ ያስፈልጋል። የእመት ውድነሽ ሕዋሳት ግን በዚያን ጊዜ በደንብ መስራታቸውን ስለተዉ ማልቀስ እንኳን አልቻሉም። ስለዚህ ዝም ብለው ቆዩ። በኋላ ብቻ ብዙ ከቆዩ በኋላ የባላቸው መሞት፣ የእሳቸው ብቻቸውን መቅረት መጀመሪያ እንደ ትዝታ፣ ቀጥሎ በሙሉ ኃይሉ በሙሉ ክብደቱ መጥቶ ተጫናቸውና እየተነሱ እየወደቁ ያለቅሱ ጀመር። ከዚያ በሩም መድረኩም እየገጫቸው ወጥተው አረ ሰው አለ፣ የጎረቤት አለ፣ ተዘረፍኩላችሁ፣ ተቀማሁላችሁ እያሉ ቢጮሁ ቢወድቁ ቢነሱ አይዞሽ ደረሱልሽ የሚል ዘራፊ የሚከተል ቀማኛ የሚያስመልስ ዘመድ ጠፋ። እመት ውድነሽ እንዲሁ ከቀትር ጀምረው ብቻቸውን እየወደቁ እየተነሱ ሲጮሁ ውለው ሲደክማቸው ገብተው ሬሳቸው አጠገብ ተቀመጡ። እመት ውድነሽ ቀኑን እንዲህ እየወጡም እየገቡም ሲያለቅሱ ውለው ሌሊት ልቅሷቸውን ተዉና በምን ምክንያት እንደዚህ ያለ በሰው ደርሶ የማያውቅ መከራ እንደደረሰባቸው ሲያሰላስሉ አንድ ቀን ባላቸው ሳይታመሙ እግዚአብሔር የመከራ ደሃ ይምሰልሽ፣ ብዙ ክፉ ነገር ብዙ መከራ በአንድ ላይ አስሮ ጠፍሮ ሊያሸክምሽ ይችላልና ባታማረሪው ይሻላል ያሏቸው ትዝ ሲላቸው ጊዜ ፍርሃት ያዛቸው። እውነትም እግዚአብሔር የመከራ ደሃ አይደለም፣ ከዚህ የከበደን መከራ አንድ ላይ ጠፍሮ ያሸክመኝ ይሆን? እያቦጋለ ሞኝ ሲመስል ለካ በጣም ብልህ በጣም አዋቂ ኖሯል። እኔ አልሰማው ብዬ ነው እንጂ ምን ሁሉ አስቀድሞ አውቆ ነግሮኛል። አይ እንደገና ተመልሶ የሚኖር ቢሆን የሚመክረኝን ሁሉ እንደ እግዚአብሔር ቃል እንደ ቅዱስ ገብርኤል ቃል አክብሬ ፈርቼ ይቀበለው ነበር አሉና ጌታዬ አባቴ አንጀቴ ማረኝ፣ በድያለሁ፣ ማረኝ፣ ምከረኝ፣ እንግዲህ እሰማሃለሁ፣ ምከረኝ፣ አስከትለኝ፣ ሁለተኛ አላስቀይምህም፣ አስከትለኝ እያሉ ሲያለቅሱ አንዳንድ ጊዜም አማረርሽኝ ብሎ በተሸከሙት መከራ ላይ ሌላ መከራ ጨምሮ እንዳያሸክማቸው እየፈሩ ዝም ሲሉ ሌሊቱ ነጋ። ተከታዩ ቀንም እንዲሁ አለፈ። በሁለተኛ ሌሊት በዶሮ ጩኸት ላይ አንድ ሰው በጓሮ ሆኖ ተጣራ። እመት ውድነሽ ድምፁ ሲሰሙ ተነስተው በሩን ፍለጋ ከወዲያ ወዲህ ሲዳብሱ ምሰሶውም ወጋግራውም እየገጫቸው ወጥተው ማነህ አሉ። እኔ ቄስ ምህረቱ ነኝ። እንዴት አደሩ እመት ውድነሽ? እግዚአብሔር ይመስገን። እንዴት አደሩ አባቴ? አሉ እመት ውድነሽ። አባ ምህረቱ የአቶ ቦጋለ የንስሐ አባት ነበሩ። ሰው ሀገር ሰንብቼ ሳልጠይቃችሁ ሰነበትሁ። በሽተኛው እንደምናቸው? በሽተኛው
በሽተኛ ነውማ አረፈ አሉመቱ ድንሽ ወደ አባ ምረቱ ለመሄድ መንገዳቸውን እየፈለጉ አረፈ አይሰው ባይትልቅ ሰው ከዛ ይሁን አሉመቱ ድንሽ የተከተለው አይታወቅምና አይምጡ መቼ አረፈ አሉ አባ ምረቱ አሉመቱ ድንሽ ወደ እሳቸው ለመሄድ መሞከራቸውን ሲያዩ ወደ ኋላ እየሸሹ ከትናንት ወዲያ ቀጥር ላይ አረፈ ከትናንት ወዲያ ቀጥር ላይ አይጉ እንዴት ታዲያ ምን ተናዘዙ አልተናዘዘ እንዴት ሳይናዘዙ ሞቱ ለሁሉስ ዘመድ ባጠገብ ይገኛል ነበር እኔ እንኳን አላህ ማረኝ ሲል ጊዜ ላላገኝ ፍለጋ ሄጄ ብመለስ ሞቶ ቆይ አይ ሴት ነገር የደከመ ሰው ተው ጣላ ፍለጋ ይሄዳሉ ደግም አላደረጉ ለላ ማረኝ ሲል ጊዜ የተሻለው መሰለኝ እንጂ መቼ የሚሞት መሰለኝ ትልቅ ሴት ሆነ በደከመ በሽተኛ ጣላ ማረኝ ሲል ሞት ወይ ቀረበ መሆኑን አውቁም የታባት ያውቄ ባቁ አይን ሁሉ ለተው አልፏል ይልቅ የመቃብሩ ነገር እንዴት ነው የሚሆን የመቃብሩ ነገርማ አሁን መቼስ ምን ማድረግ እንችላለን ሲነጋ ለሰዎች ነገር የመቃብሩ ይቆፈርና ነገ ለሊት ይቀበራሉ ነገም እዚህ ሆኖ አሉ እመቱ ድነሽ ያለቀሱ በለሊት ካልሆነ ማን ደፍሮ በሽታ ቤት ገብቶ ሬሳ ያወጣል እሱ ብቻውን ሬሳ ከፍነው ማውጣት አይችሉ ብቻዬን ማንደት ይችላለሁ የእኮ ነው ችግሩ መቼስ ምን ይደረግ አሁን ከብርዱ ይግቡ ሲነጋ መቃብሩ ተቀፍሮ ነገ ለሊት በአሁኑ ጊዜ የኔ አገልጋይ ገብሬ ከፈን ይዞ ይመጣሎታል የከፈኑ ዋጋ በኋላ ይሰጡኛል ግድ የለም ብለው አባ ምህረቱ ወደ ቤታቸው ተመለሱ እመቱ ድነሽም እያለቀሱ ገፉ ሲነጋ አባ ምህረቱ በየሰው እየላኩ ያቱ ቦጋለን ረፍት ነግረው መቃብሩን ካቆፈሩ በኋላ አይናቸው ያየ ገብሬን ወደ በሽታ ቤት መላኩ አስቸግሯቸው ከበዛ ሐሳባቸው ጋር ሲሟገቱ ቆዩና ይሄ ግድ የለም እግዚአብሔር ለኔ ካለው ምንም አይሆን ያለዚያም ነጨስ የሰው መፈረጃ ከመሆንም ማይሻል የለም ብለው በዶሮ ጨዋት ላይ ገብሬን ከፈና ሲዘው ወደ እመቱ ድነሽ ላኩት ከዚያ እመቱ ድነሽና ገብሬ ያን የሰነበተ ሬሳ በብዙ ችግር ከፍነው እሱ ከራስጌ እሳቸው ከግርጌ ተሸክመው ትንሽ እንደሄዱ እመቱ ድነሽ ደከማቸውና እንረፋሉ እንዲህ እየተቀመጡ እየተነሱ ግማሽ ምዕራፍ ያህል እንደተጓዙ ሬሳውን ተቀብለው ለመቅበር ከተሰበሰቡት ሰዎች አጠገብ ደረሱ የተሰበሰቡት ሰዎች እመቱ ድነሽንና ገብሬን ሲያዩ ተጣርተው ሬሳውን እሱ ላይ አስቀምጡና ተመለሱ አሏቸው በሽታ አንድ ጊዜ ከገደለ በኋላ ሕያዋንን እንጂ ሙታንን አይከተልም ስለሚባል አቶ ቦጋለን የገደለ በሽታ እመቱ ድነሽን ተከትሎ እንዲመለስ ነው ስለዚህ እመቱ ድነሽና ገብሬ እንደታዘዙት ሬሳውን አስቀምጠው በሽታውን አስከትለው ወደ መጡበት ሲመለሱ ቀባሪዎቹ አንስተው ቶሎ ቶሎ ሳይነጋ ቀብረው ወደ የቤታቸው ተበታተኑ። አቶ ቦጋለ የተቀበሩ ዕለት እመቱ ድነሽ ታመው አደሩ። ባላቸው በታመሙ ጊዜ እሳቸው አንስተው አስተኝተው ደካማ አይነ ስውር ሊያደርገው የሚችለውን ሁሉ አድርገው በራስጌ በግርጌ ሆነው አስታመው አልቅተው ባይቀብሩም አስቀበሯቸው። እሳቸው ሲታመሙ ግን ሌላ ሁሉ ይቅርና በር እንኳን የሚከፍትና የሚዘጋላቸው ባጠገባቸው ማንም ሳይኖር በባዶ ቤት 3 ቀን ታመው ሞቱ። በሽታቸው ምን እንደነበረና እንዴት እንደሞቱ የሚያውቅ ሰው አልነበረም። እስከ ብዙ ጊዜ ድረስ በማንኩሳ ሲመረቅ
عند بوغا لمبراتنا عند ودنش بطامو يولاد مكانوش كمهون يادناتشو يبال نبر زابه ولا جوچونه کتو من کسان اندلک اگر واشرا ودم تبالا گریدو کنی بیت گبا بواشرام اندامت اندکویی کنی تکرینتو زماره مواسیت لماهید ولا زورانبا هیده زورانبا ولت تامت یک کلکویتو زماره مواسیت ناس افت کاوک بوالا دبرورک متبالا گر هر دیسی مصحف ممهر كغندر ممتاتاتشون سلسما ودز جاهدو مصحف لمكسل والسنة دبر ورق اندق قاتامي لاستري وماريام موازيما جرسو بيت كريستيان شاقل اقلاد درنا كهاناتو يدمسون ماما رايتو ببنقاو طعات بتعنا موغرن دي مرا لمنوت سي مرا يسمو صولو بدمسو ماما تقرم ياقل قلوتو سنسرات تفتسمو لبعالو كروك اموانا ككربي مدتوت كايناتنا تماروش بيبيتو بمي مروبات غزي امتاكيتو ودبزابي كرب بلو واندمي دفرشينيات بلينينا لامت بالو يمتاحنا ويستلزي هادر تمارا اللي بلو تايقوت لغزي ونقداني لودفيتو قنن الزيو لما مارا السبيا اللي هم بيتي على بزابي بدبر ورك زمد ويم يمتاكو سوال بوري كالونا دبر وركن بجراش علاوكم عاونس ولي تعرفان تنانت متكي زيو بتسكيان نادر يمتاكو سوك هليل بقالونا نبيت اند التعرف تفقدال اما املاك رفتنا ستوين اما بيت مستنقلون كبلالو اما تجدو بزابننا لبالو يتترو زمدو تشاكو ناس كتلو بيت سيدرسو مبل مددو تسنارتو بيبو تاو كربو يتبقاتشو نبر كمسابو غلا لبزابات اغب كتشالنا كدمن سات تاسبو مددشي اندن السابات يان ياكل سمر امره من مسلح باك قال دبرورك انديت يتبارك اغرنو بيادن نكو ادلم دبرورك السندري لو اغر بلونو እንግዲያስ እርሶ የተባረኩ ቢሆኑ ነው እግዚአብሔር ይወለዱትን ይባርክሎ የለም እኔ ምክንያቱን ልንገርህ በመልኩም በድምጹም በሁለመናውም ልክ አንተን የሚመስል ልጅ ነበር ጥልወኝ ወደ ቅኔ ቤት ከሄደ አራት አመት ሆነ እስከዛሬ ወሬውን ሰምቼ አላውቅም ቅድም ካህናቱ ማከለ ቀለም ስትናገር ሰማና ሳይ ሰው እብድ ባይለኝ መጥቼ ባነጋግርህ ወድ ነበር ተፈሰሰሁት ምን ባላ እንደ ሞተ ዘመድ ይበቃ ነበር ስለዚህ ልጅን መስለህ ነው ያን ያክል አቆሜ እንደ ወንጀለኛ ስመረምርህ ያልሁና በኋላም ወደ እኔ ቤት እንድትመጣ አይለምንኩ አሁንም ከዚህ ሀገር እስከምትሄድበት ጊዜ የኔን ቤት እንደናት ቤት ቆጥረህ ምግብህን እሱ እንድትመገብ ፈቃድ ይሁንልኝ ደስታውን ባልሻልሁትም አሉ መጠጅቱ በዛብ አመስግኖ መጠጅቱን እንደናቱ ቤታቸውን እንደናቱ ቤት የሚያይመውን ቃል ሰጠ ስለዚህ መጠጅቱ ምግቡንና ልብሱን ይችላል እንደ ክፉ ቀን እህል እየተንገበገውለት እሱም በደብር ሪማቸው በአመት ሁለት ጊዜ የሚደርስባቸውን ቅኔ እየተቀኘላቸው ሁለት አመት መጽሐፉን እየቀጸለ ተቀመጠ በሶስተኛው አመት ላይ አንድ ቀን መሳውን በልቶ ወደ ተማሪ ቤቱ ሲመለስ ጎጆ በራፍ አንድ ሰው ተቀምጦ አየ። እንግዳውም በዛብህን ገና በሩቅ ሲያይ ተነስቶ ወደ እሱ ሄደና እንዴት ነህ በዛብህ? ረሳኸኝ ይሆን? እኔ እኮ ደብተራ በየነ ነኝ አለ። በዛብህም
سر سابول انت نرساله دفتر عليه انا علنا كساسه دفتر عليه انا بمنكسا قالو كم يبالوت دفتروج عنده نبر بتلاي بكني يمتكاكلو على نبرم بزابه حجرون سايلك يمنياچو كنبرو بزو نغروج عنده እንደ ደብተራ በየነ ቅኔ ማወቅ ነበር ደብረ ወርቅ ምንግር ጣለ ደብተራ በየነ ጣለ በዛብ ሞጣ አቋቋም ለመማር እየ ነበር ስመለስ ግረ መንገዴን ደብረ ወርቅን አይቼ ለለፍ እየመጣው ያ ሰው ሙያ መቻነሰ ነበር አቋቋም ለትማር እየመጣ ዛሬ አቋቋም የማወቅ ደብተራ እንደ ድምጽ ክፉ አዝማሪ ፈላጊ የለው ጣለ ደብተራ በየነ እየታቀ ከዚህ በኋላ እየተሳሳቁ ወደ በዛብህ ጎጆ ገብተው ተቀምጠው ሲጫወቱ አመሹ። በጨዋታቸው መሀከል በዛብህ የዘመዶቹን ወሬ ለመጠየቅ እየወደደ ነገር ግን በቀጥታ ለመጠየቅ ፈርቶ ዳር ዳር እያለ በዙሪያ መንገድ እንዲነግረው ቢሞክር ደብተራ በየነ እንዳልገባው ሁሉ ሌላ መልስ እየሰጠ አስቸገረው። በዛብህ ስለማንኩሳ በመነጋገር ከጨዋታ አብዛት የዘመዶቹ ነገር ይነሳል በማለት የማንኩሳን ነገር ሲያነሳ ደብተራ በየነ አንድ ሁለት ቃል ከመለሰ በኋላ ቶሎ ብሎ ጨዋታውን ወደ ሞጣ ወደ ዋሸራ ወደ ደብረ ወርቅ ለውጧል። በዚያ አቋቋም ሁለቱ ደብተሮች እየተዋወቁ ያልተዋወቁ መስለው አንዱ ሲሸሽ ሌላው ሲያባረራም ሽተው በመጨረሻ በዛብህ ተስፋ ቆርጦ ነገር ግን አንድ ክፉ ወሬ እንዳለ አረጋግጦ ዝም አለ። ጥቂት ዝም ብለው እንደቆዩ በዛብ እንግዳውን አስከትሎ ለራት ወደ መጠጅቱ ቤት ሄደ። እዚያ እንደደረሱ እመይቴ ደብተራ በየነ በቅርቡ ከሀገሬ ከማንኩሳ የመጣው እንድሜ ነው ይወቁልኝ አለ በዛብ። እንዴ ነው እንኳን ደህና መጡ የበዛብ ዘመዶች ሁሉ ደህና ናቸው? ከብዙ ጊዜ ጀምሮ ወሬያቸው ተፋኝ ያለ ተቸግሮ ነበር አሉ መጠጅቱ። ደህና ናቸው ሁሉም ደህና ናቸው። በዛብህ እርሶን የመሰለና ታግንቶ ሀገሩን በጭራሽ ረስቷል። ደብረ ወርቅ ጥሩ ሀገር ነው እኔማ በወሬው ካልሆነ አላሁን መጥቼበት አላውቅ አለና ደብተራ በየነ ሲያደርገው እንዳመሸው ወሬውን ቶሎ ብሎ ወደ ሌላ መራው። በማግል ጊዜ በዛብህ በራስ ምታት አመካኝቶ ምንም ሳይበላ ተነሳ። ከዚያ እሱና እንግዳው ወደ በዛብህ ጎጆ ተመልሰው በመፈራራት ብዙ ሳይጫወቱ ወደ የመኝታቸው ሄዱ። በዛብህ ሌሊቱን ሙሉ ሳይተኛ አንዳንድ ነገር ኮሽ ባለ ቁጥር ካሁን አሁን ሊያረዳኝ መጣ እያለ ተነስቶ ሲቀመጥ እንደገናም ሲጋደም አድሮ ንጋቱ ላይ ትንሽ ሸለብ አደረገው። እሱም ቅሸት የሞላበትና የሚያስጨንቅ እንጂ የሚያሳርፍ እንቅልፍ አልነበረም። በህልሙ በገመድ ሁለት እግሮቹን የዋሊት ከግንድ ጋር ታስሮ ቆርጦ ለመሄድ ባለው አቅም ሁሉ ታግሎ ተሸንፎ ሊወድቅ ሲል አንዲት ርግብ ከማንኩሳ ቤተክርስቲያን ከአዋፉ ላይ ትነሳና ስትዞር ቆይታ ታስረበት ዛፍ ላይ ታልፋለች። ከዚያም ቀስ ብላ ትወርድና የታስረበትን ገመድ ቆርጣ ከፊቱ ላይ ጉድጓድ ቆፍራ ትቀብርና የታስርክበት ገመድ ያው ተቆርጦ ተቀበረልህ እንግዲህ ወደ ፈለክበት ሄድ ስትለው ወዲያው ብለን ብሎ በስመ አብ ወወልድ ወመንፈስ ቅዱስ አለና ያለመው ህልም ምን እንደሆነ ትርጉሙን ሲፈልግ በዛብህ ነግተሃል አለ ደብተራ በየነ። አዎ አለ በዛብህ። ከነቃህማ ተነስ ታጠቅ። ብታጠቅ ሞትን ድል መትቼ የወሰደውን አስመልስ ይመስል ምን ያደርጋል? ይልቅ አታስጨንቀኝ ቶሎ ንገረኝ። እናቴ ናት የሞተች ወይስ አባቴ? እናትህም አባትህም አርፈዋል አለ ደብተራ በየነ። ሁለቱም ሞቱ? እንግዲህ በቃ አለና በዛብህ ዝም ብሎ ቆየ። በኋላ ተነስቶ ቁጭ ብሎ ያለቅስ ጀመር። ደብተራ በየነ በዛብህ የወላጆቹን ሞት ሲሰማ
بازن بزات عمد على قايدر سبت على البنو سبت ونبر نقر قن بزاب لتنش اندالك عكتا لكسو انتطو بمن اقواهوان اندموتو اجتايق وجمر بولتن يحوك اندب ترابينا وداقرو تملسة بزاب ينات عباتو الموت لما سماتي فراون يأكل كسمع بوهلا قللو انت يوم دس علو كنقدي وديا ودو على يمي قدتو نقر ساينور ودو فلقو عقر هدو يفلقون عينة يوت لما نورجنا كنقدي وديا بما يتوق بات عقر هدو وقعش كساش سايفرا مشتو ناقبتو بيتون سرتو لما نورجنا ودو في تيمينو روي دستانورو سئلون سلو مسلون مسلو تحيو سلالفهم دس علو ولا جو تشاك أدولتن يموتيوت لما نور يمايشل سلما السلو بطلوها اتشو هيدو نبر ينسون يوتن دفلقات جو نورو تسوم يوتن دفلقون داينور اسكدمو تبزو تابوتو جكارا سلطو عواربت لكت اتشو طلو اتشو هيدو نبر لقرقين كهدبو هلا بيحسبو النزيا بدمي قدانا يدكمو عروق ولا جو تشو اسعزنوت يعني الرقوت مولو منم ستتبيون لتك منجي لقداتو أسبو يعلى درقوت مونو تأسبو كزيم ليلة اقراتشو امك عبراف قومو عفر سايم ملس باتشو بيد يسو مفترجا مونو واسفرو سلزي بمهيدنا بممملس عوتار توترو لراسو كمنورنا سلولا جوتشو كالمنور عندون ممرت اكتوت عندك زي واشرا عندك زي زرامبا عندك زي دبرورك يالا يالا السبوننا يالا فلقون تمرتسي مار قوية بميدنا بممالس مهكال مقرد عقطوط بأموس يامنتا جزي هيكم جزي يدال جزي درسبت جزي قدمو الناتنا باتو موتو اندال ولدو اندال صدقو استماميتو موتو اندال ولدو اندال صدقو كبارياتو بشوم تزاز أفر لبسو النسو من كفولة ونوران تبالو السم يسو مفرجا هنا كنقري وديا ودمان كسام ملس بقودات لا يتفردو كما جمر بقر تغمي اللوم عندن يون ونز تشاقرو ترارا زورو ودما يتايبت ولي ودما يسمابت عقر مهد الشعلات هوني والي تعصرو عمست عمت مروبو عشرا بزور عمبا بدبر ورق بزور عسيا زورو ينبرو برتو مازاليا تقولتوال هون نسعنتون قاقينتوال سلزي ودم يفلق باتهيدو انتم يفلقو ينورال جزا بيرس تابو توجس نستيسو ياو قال قال بزاب ينولو كاسبنا كاسلا السلبوالا بتقلع اللو ينات ياباتو موت بيادرو مقرات عسازنو نقرقن نسعى على الرقو سلزيه مانكوسان ولتنيا عقر اللين بلو لاسبو مانكوسا لليلو جينو رنجي لسو كنات عباتو قار موتو اندى تكبرة لكوات روك عالقبتو وداتي صعبا لميت والسنة مسي على قن يلتنا ما كان بيوني ما قن يلت كتابو توجكاري اللو قال كدانو السن لكزابير توا بزابل دبرورك بقوي يبتكزي حديثنا بلوي اهيدو مسافة منكوسات جمروس لنبرة يجمرون اسكي جرس دبرورك قويتو زمن سلوت اندي هدا السبة ودعهم من المنقع كني بكين من يوتو يكني ممهر لمهون سلنبرة عدي سببا كم يدو بفيت ديما بمي بالو اگر تنشك زي قويتو لكني ممهر النت اندي مرق والسنة نقرقن كدبرورك لمهيد موصمون بزيوسكي درس كم تتجدو مششد اسفل لاغي مسلو تايو مكنياتهم اما تجدو بزابل لجاتشون ايه مسلاتشو اتجيو الدوت سلنبرة
مهدون ينقرات جون دونا بتقام اندم يازنونا اندم يالكسو عوكو عزنات جوننا لكسوات جون يمي عيبت كذي يتشعل احكل انديات رلتنا برزابه كما تتأجتو قار مقوني يمقبوت لبسوني يالبسوت السم لجلناتو يمي رداون يأكل يردات جو كولت تامت بلاي سيك كمت عندك ان فيت سايد زوازوارو فكرات جو بيك انو يمجم مرنجي يمكن نسملك سايد تايبت نورو جزي اقات تمات جو توعددو لقزيو اناتنا لجونو انو قزيو عالك اناتنا لجنتات جو معافو عالك يبعد فكر يلقونم يمن قدنيا عنده المكجات نو يهل مكجات قاري فرفاري ليلو اولو اصدرو ما يبلوت بهل موست اسكالو يميالك يميدرك اي مسلم بدن نسيلو قن اي نمسي قلتو من الميلم يبعد فكرم عنده نو عبرو اسكالو عندان دقزي سياقاتم كزمت فكر ليبالك جلال يميالف اي مسلم نگر قن سيلا ايو عنده قنا يميالقناي مسحابيا متحسبيا اللوم يالكار من عالبات متحسبيا بنور بيالو بطوانو دك سيتنبرو دك سونبر مالت بيتشان بك مسكرم تبا زمن تلوطة عديس عمد تجمرة لنهو بزابهم كزمنو غارا عقر للوط عديس يوات لجمرنو عندك نهود كبيتا كريستيان ملاش كقرص بوهلا بزاب سفر عزيزر ميتي تهوني عندك زي وده وجبت قوي يمن اقرو قدين ببرين حالا ما تجتم تهوني ما دبيتي ده عندك قوي عزو من قدين اغني حالو بزاب عندكتون دفتو بقراجو قنبارون سياش قوينا انا عبدو اميتي لا درقو اللي نولو اني لما كفال عالجل منا بزيابير واقعون يكفلو بزيابير كمي ودوز لجو باينا سقالة مقنانيت يابقاو اهون يمتاو باتن تمرتين سلاجر رسو نرقو اندي السنبتو اني لما نوت عالو حالا يزدين قزي اما تجدو عينات جون لبس عدرقو مرس سايساتو تنش قويتو لكاي مالنا علو منو على بزاب يانتنا يعني من لايت في تمسع الناس بو يقنعين بزيابيرنا وعونم دناكون يقنعين هونال على بزاب انبات جون دك الربسي لبون دمش برالنا بعد قنعين بالتعوك نش علينا بر علو ما تجدو اني دمو لو القزي ما يرسا يدق النتنا يتعلق النت مستالي ميهون متاسبيا سلاقيني يقنا انينا نعمل اكام سجنو علم سمه بالزاب يمي ودوتو اللو راس ونجي متاسبيا واس فلقم قالوا متجدو ننديت يمي ودوتو اللو راس وابرو سينور دستاي سدار لو القزي سيلي يقنا መታሰቢያው ያው የሚወዱት ሰው ራሱ ቢኖር ኖሮ የሚሰጠውን ነገር ግን ባለመኖሩ የቀረውን ደስታ ስለሚያስታውስ ለልብ ስቃይ ከመሆን በቀር ጥቅም የለውም። እውነቱን ነው። እኔ ግን ነገሩን በዚህ በኩል አልተመለከትኩትም። ለወደፊቱ ልምከር። የምትወደው ለሁል ጊዜ ሲለይህ የሚያስረሳ እንጂ የሚያስታውስ ነገር አትፈልግ። ያለዚያ ህይወቱ የስቃይ ህይወት ይሆናል። አሉ መጠጅቱ በዛብህ አንገቱን ደፍቶ ዝም አለ። ግሩም ነው አሉ መጠጅቱ ትንሽ ሳቃሉና ፊታቸው በትካዜ እንደተመላ። አባትና እናትን ተረድተ ስታለቅስ አይኔ ካንተ ጋር እያለቀሰ ልቤ በሚስጢር የነበረው ደስታ ሊነገር አይቻልም ነበር። እንዴ አለ በዛብ በዚህ ምክንያት ነው ብዬ ለነግራ አልችልም እኔም ለጊዜው ራሴን ታዘብኩት
ብቻ በኋላ የሰጠሁት ትርጉም አባትናት ከመቱ አገርህን አታስብም እዚሁ ለኔ ሆነ ትቀራለህ ብዬ በማመን መሰለኝ በዛብህ መልስ ሳይሰጥ ዝም ብሎ አንገቱን ደፍቶ ቆየ ከዚያ እመጠጅቱ ቀጠሉና አሁን ወደ ሀገርህ ለመመለስ ነው ያሰብኸው የለም ወደ ሸዋ ሄጄ አቋቋም ለመቀጠል ነው ያሰብኩት አለ ከሸዋ ለትምህርት ወደዚህ